ይቀስረው ማለት ነው። ለምሳሌ አሁን ቅድም ላይ ስለ አማራው አነሳ፣ ስለ ፋኖ አነሳ። እስቲ አንተ ሴትን የሚደፍር እናትን የሚደፍር ስለ ኦነግ ሸኔ ለምን አታነሳም? ዛሬ ላይ ሳ ዛሬ ላይ ለሚደረገው አሁን ላይ ለሚደረገው እንኳን ስለ ኦነግ ለምንድን ነው የማታነሱ? በስተት እንኳን ለምን? ቆይ ገዳዩም አማራ ነው። አማራ እኮ አይደለም ስልጣን ላይ ያለው። አማራ እኮ አይደለም እያረደ እየገደለ ያለው። የትግራይ ህዝብ እንደዚህ አደረገ፣ ፋኖ ነው። የኦሮሞ ቄሮ መች ተሳተፈ? ቄሮ ታዲያ ሴት መድፈር ትቶ መቼ ይታገላል? ቄሮ የምትለው እናቶችን አይደለን የሚደፍር? ለዛ ማለት ነው ወደ ራሳችሁ እየዞራችሁ እዩ ነው ነው የምለው። ዝም ብላችሁ ጣታችሁን በአማራው ላይ ብቻ ጣታችሁን አትቀንስሩ። እኛ በሉ እስቲ ወደ ራሳችሁ ዞራችሁ እዩ በመጀመሪያ ማለት ነው። በአማራው ላይ ብቻ አይደለም። ሲቀጥል ደግሞ ማለት ነው በአንድ ሁነን እንደ ህዝብ እንደ ሀገር ማለት ነው እዛ ቦታ ላይ እንዳስቀመጥ ነው በአንድ ከሆን ለእናንተ ምንም ማድረግ ከሆነ በአንድ ሁነን እናውርደው። ምክንያቱም ለሁሉም ለብሔር ብሔረሰቡ ምንም ያደረገ ነገር የለም። እሱ ከመጣ በኋላ ያልመጣብን ነገር የለም፣ ያላየነውም ነገር የለም። ብዙ ነገር ነው ሀገራችን ላይ እየተደረገ ያለው ማለት ነው። አንዳንዴ እውነት ኢትዮጵያ ውስጥ ነው ወይ እስክንለው። እናንተ ራሳ ስታወሩ ኦሮሞ አቃፊ እንደሆነ ነው። ነው አቃፊ አይደለም። አቃፊ የሚባል የሚደረገውን ሲጸየፍ ነው። ይሄ አብሮ የመብላት አብሮ የመጠጣት የኢትዮጵያን የ88ቱም የብሔር ብሔረሰቦቹ ባህል ነው። በቃ ከዛ ያለፈ ግን አንድ ብሔር ከመሀል አቃፊ እሱ ንጉስ እሱ እንዲህ ኢትዮጵያ ውስጥ አሁን ኦሮምኛ ተናጋሪ ብቻ ነው የሚኖረው። ኦሮምኛ ተናጋሪ ብቻ ነው አንገቱን አቃንቶ የሚሄደው። የየትኛው ብሔር ነው በሰላም ወጥቶ የሚገባው? የየትኛው ብሔር ነው ወጥቶ የሚሰራው? ለዛ ማለት ነው በአንድ ሁነን ስንታገል አሁን ስልጣን ላይ ያለውን ይሄ ሳሩን ቅጠሉን ኬኛ ኬኛ የሚለው ማለት ነው ማውረድ እንችላለን። ከዛ ያለፈ ግን ዝም ብለን ወደ አንድ ብቻ አዙረን በጥላቻ ብቻ ማለት ነው ሁሉንም ነገር አንተ ስለ ቄሶች ሁላ ሳይቀር እኔ ደግሞ ችግራችሁ ማለት ነው የሆነ ነገር እንትን ማለት ስትፈልጉ ከእምነትም ጋር ታገናኛላችሁ። መናገር ስትፈልጉ አሁን ስለ ፖለቲካ ነው እየተወራ ያለው። እየገደለ ስላለው እያፈናቀለ ስላለው ነው እንጂ ስለ ሃይማኖት አይደለም፣ ስለ እምነት አልተወራም። እና ስለ ሃይማኖት እንተው። እምነት ማንኛውም አሁን ኢትዮጵያ ውስጥ ማለት ነው በሃይማኖት ብቻ አይደለም፣ በብሔር ነው እየተገደለ ያለው። ሰው በማንነቱ እየጠፋ ነው ያለው። ያ ማለት ደግሞ ኢትዮጵያን አበላሽተናታል ብሎ ሰውየው እየተናገረ ነው። አንዳንዴ እያመለጠው ይመስለኛል እኔ ካፉ የሚወጣው ማለት ነው። ለዛ ኦሮሞች ማለት ነው ማርያምን ገዳዮች ናችሁ። ገዳይ አይደለንም ካላችሁ ደግሞ ውጡ፣ ተቃወሙ። ያለዛ ግን ድብን አርጋችሁ ገዳዮች ናችሁ፣ አራጆች ናችሁ። ምክንያቱም እናንተ ከሰው ጋር አልኖራችሁም። እኔ አንዳንዴ የእውነት ኢትዮጵያውያኖች ናቸው የእውነት ሰው ከነዚህ ጋር ሲኖር ነበር ነው የምለው። ግን አሁን ላይ ለምንድን ነው ወጥታችሁ የማትቃወሙት? እናንተን የማይመለከት ከሆነ ትክክል፣ እናንተ ገዳይ ካልሆናችሁ አራሽ ካልሆናችሁ ወጥታችሁ ለምን አትቃወሙም? ህዝብ ሲኖር ነው ሀገር ማለት ነው። መሬቱ አይደለም ኢትዮጵያ፣ አፈሩ አይደለም ኢትዮጵያ። ኢትዮጵያ የሚባለው ህዝብ ነው። ሰው ተሰዶ በስደት ላይ በሰላም እየኖረ በሀገሩ ላይ ግን መኖርን አልቻለም። ሰው ይሄ አብይ የሚባለው ሰውዬ ከመጣብን ረሃብ ገባብን። ሰው ሲታረድ አይተናል። እንደ በቆሎ እሳት ውስጥ እያገላበጡ ሲጠብሱ አይተናል። ነፍሰ ጡር ሴት በማንነቷ ብቻ የክርስቲያንና የአማራ ልጅ አይወለድም ተብሎ ሻሸመኔ ላይ ማለት ነው ስታርዱ እንደ ዶሮ ልጅ በልታችሁ ከሆድ ውስጥ ስታወጡ አይተናል። ለምንድን ነው የማትቃወሙት? እያንዳንዱ ማለት ነው ዛሬ እናቱ ከቤት ወጥታ ጎዳና ላይ የወደቀች እናት ልጇ ነገ ያድጋል፣ ነገ ትልቅ ቦታ ላይ። ዛሬ እናንተ ያላችሁበት ቦታ እሱ ይዘዋል፣ ነገ ላይ ግን የእናንተ ህፃናቶች ዋጋ ይከፍሉበታል። እናቱ ከፊቱ ላይ የታረደች፣ አባቱ ከፊቱ ላይ የታረደ፣ እናቱ ከፊቱ ላይ የተደፈረች ልጅ ያድጋል። ያ ልጅ ነገ ሲያድግ ምንድን ነው የሚሆነው ብላችሁ አስቡ።
ስንት ህጻናቶች ናቸው ከትምህርት ገበታቸው ላይ እየተነሱ ያሉት? እቤታቸው እየፈረሰ ማለት ነው። ሸገር ሲቲ ነው፣ ሸገርን እንገነባለን እያላችሁ በመሀል አዲስ አበባ ላይ ማለት ነው ህዝብን ባይዘወይ ማለት ነው። ቤቱ አይደለም የጨረቃ ቤት፣ ቤቱ አይደለም ህገ ወጥ ማለት ነው። ህገ ወጥ የሆኑት ሰዎቹ ናቸው። ምክንያቱም እቤት ኑሯቸው እንኳን ቤት ቢከራዩ የሚያከራያቸው ሰው አስጠግቷቸው የሚያከራያቸው ሰው የሶስት ወር እስራት አለው፣ የገንዘብ ቅጣት አለው። ቤታቸው ሊፈርስ እንኳን ገንዘብ መክፈል አለባቸው። ያ ማለት ቤቱ ሳይሆን መሬቱ ሳይሆን ሰዎቹ ናቸው ህገ ወጥ የሆኑት በሀገራቸው ላይ ማለት ነው። ለዛ አብይ አህመድ ሌባ ነው፣ አራጅ ነው፣ ገዳይ ነው። ሀገራችንን ማስተዳደር አይችልም። ይውረድልን። የኦሮሞ ህዝብም ይሄን ነገር እስካልተቃወመ ድረስ ኖ እስካላለ ድረስ የድሃ እናቶች እድሜ ልካቸውን እያለቀሱ የድሃ ሞት ይቁም እስካላሉ ድረስ ሰው በማንነቱ እየሞተ ኖ እስካላሉ ድረስ ኦሮሞ የሚባለው ማለት ነው አራጅ ነው። ይሄ ለእኔ ማለት ነው አራጆች ናቸው፣ ገዳዮች ናቸው። አልተጸየፉም። ከግፍ ጋር ነው እንጂ የቆሙት ግፍን አልተጸየፉም። ለዛ አብይ አህመድ አልኩኝ እንደ ይቅርታ፣ 4 ኪሎ ያለው ካንሰር ይሄ ለአንድ ሰው ሳይሆን ድፍን ለኢትዮጵያ ህዝብ ካንሰር ስለሆነ ሀገራችንን የምር ጥሎ ይውረድልን። ምክንያቱም አሁን ላይ እያየን ነው ያለው። ከዛሬ ነገ ሁሌ አዳዲስ ነገር ነው እያየን ያለ ነው። እያንዳንዳችን ጠዋት ስንነሳ ሀገር ላይ ምን ተፈጠረ ነው የምንለው። በየቀኑ በሃይማኖት መጣብን፣ በብሔር መጣብን፣ ባልመጣብን ነገር የለም። ያልገባው ያላማሰለው ያልለካው ነገር የለም። ያልገደለው የለም። ያልበላው ሰው የለም። እሱ ኢትዮጵያ ላይ ከገባ አውቆ ኢትዮጵያኖች ኢትዮጵያ ሲባል ስለሚወዱ ብቻ ማለት ነው ኢትዮጵያ በሚለው በጣ የሰው ልብ ውስጥ ገባ፣ ተጎዘጎዘ። እናቶች ይሄ ከላይ የተላከልን መላእክት ነው እስኪሉ ድረስ የእሱን ቲሸርት አሳትሞ ያለበሰ ኢትዮጵያኖች የሉም። በስደት የሚኖሩ እኛንን ያነገስ ነው። ከዛ በኋላ ግን እያንዳንዱን እየሰራ ነው ያለ። እኛ እኔ የሆነ ነገር ከተነካውኝ የኦሮሞ ህዝብ ዝም አይልም እያለ ማለት ነው። ታዲያ ለእነሱ ካልሰራ እነሱ ዝም የማይሉት ሰው ሲሞትላቸው እነሱ እየተደሰቱ ነው እንዴ? እንዴ የኛ የሚባል ሲጀመር ማለት ነው የኛ የህዝብ ነው። የኔ የሚባለው የራስ ሲሆን ነው። እነሱ ሳር ቅጠሉ የነሱ፣ አዲስ አበባ የነሱ፣ መሬቱ የነሱ፣ ሰው ብቻ ነው ህገ ወጥ የሆነው። ያንን ደግሞ እንደ ህዝብ በሃይማኖት ሰው ሳይከፋፈል እንደ ሀገር ወጥቶ ካልተቃወመ ድረስ ሞት ሰው ሳይናገር ቤት ውስጥም እየታፈነ እየተወሰደ እየታሰረ ነው፣ እየተዘረፈ ነው፣ እየተገደለ ነው። ወጥቶ መናገር አለበት። ሞት አይቀርም፣ መታሰርም አይቀርም። ሰዓትሽ አልቋል። እሺ፣ አመሰግናለሁ ወንድሜ። ሚሚ እኔ ጋር መሰለኝ ቴዲ ከኤርሚ ነው። አሁን ከእሱ ቀጥሎ ነው የኔ ተራ። ለእኔ ለእንትን እንዲመቸኝ ተዘበራርቋል መሰለኝ። ኦኬ፣ ከኤርሚ ቀጥሎ ነሽ? እሺ፣ ከኤርሚ ቀጥሎ ነው። እሺ፣ ኤርሚ ብዙ ሀሳብ ሰማው። እኔ እንግዲህ ቴዲዬ ቻይ ቡናም ላይ ቀርብ ስለነበረ አሁን ግራ እየገባኝ የመጣው ሰለሞን ሽሙዬ ፕሮግራም ላይ ቀረብ ነበር እና የአማራ ፖለቲከኞች ከለቂቅ ከትልቁ እስከ ደቂቁ ሀሳባቸው አንድ አይነት ነው። በቃ ይሄ የዩጎዝላቪያን ታሪክ ካነበብክ የሰርቦች አይነት በቃ ይሄ ጥላቻ ናሬት የሚያደርግ እንትን ነው የሚረጩት እና በጣም አዝናለሁ። አንዳንዴ እኔ የጋራ ሀገር አለን ብዬ አምናለሁ። ኦሮሞ ልታቂ የሚገባው በመጀመሪያ በመሰረቱ ከካሌብ ልጀምርና ካሌብ ማንነትህን ፈልግ። የአዲስ አበባ ልጅ ነኝ ብለህ የኤርትራን ሀሳብ ናሬት ለማድረግ አትምጣ። እኔ ልምከር። ሁለተኛ ቤትዬ፣ ብዙ ቤት አገኝሻለሁ። አንዳንዴ ኦሮሞኔንት ያለሽ ከዛ ለማውራት ብለሽ ራስሽ ነሽ ሆነሽ ነኝ። እኔ አሁን ቅልጥ ያልኩ ኦሮሞ ብሔርተኛ ነኝ። በኦሮሞ ብሔርተኝነት ደግሞ አጎቴ ሞተብኝ እምኮራ ዛሬ ደረቴ ነፍቼ ጋላ ሲሉኝ ፕራውዶኝ የሚሄድ ስለሆንኩ ማለት ነው እና እምመክርሽ
ይሄ ከጥላቻ ናሬቲቭ እና አንዲት ሰንተንስ ነኝ እኔ ኦሮሞ ነኝ ብዬ አላውቅም፣ ግን ኦሮሞ ነኝ ብዬ ከመጣሁኝ ማለት ነው በኦሮሞ ህዝብ አፍሬ ያለው ማለት ነው። ኦሮሞ አይደለሁኝም እኔ ያንን ማንነት አሰጠኝ። ስንት ያልኩ አማራ ነኝ ልንገረ፣ አትሳሳት። ኦሮሞ ከሆንኩኝ ግን በማንነት አፍሬ ያለው ማለት ነው። አንዴ ጋይስ፣ እና እዚህ መታችሁ አለኝ የምትሉትን ስትደፉ እኔ ማደምጦ ሁላችሁንም እያደመጥኩ ያሉት የቻልኩት ልጅ እርስ በርስ ተቻቻሉ እንጂ ተራሽ ሲሰጥሽ ትመልቻለሽ። እና እኔ ላስረዳሽ የምፈልገው የኦሮሞ ትግል ሀገረ መንግስት ነው የታገለው። ይኸውልሽ ወደኋላ ታሪክ አንብቢ። መጀመሪያ ኦሮሞ ሲታገል ኢትዮጵያ ውስጥ የነበረው የመደብ ትግል ነው። አሁን ሁላችሁም እዚህ ጋር የምትመጡ የምታወሩ ልጆች ብሔርተኝነት በጣም እንደ ጭራቅ እያያችሁት ነው። ዓለም የአውሮፓን ታሪክ የምን ብታዩ ከኮንፍሊክት ነው ወደ አንድነት የተመጣው። በጣም ከኛ በላይ ሆኗል። እና አንዳንዴ የሆነ በቃ ኢትዮጵያ ላይ ጭራቅ የወረደ አይነት ነው የምታደርጉት ብሔርተኝነትን። ኦሮሞ አገረ መንግስት ሲታገል እመወስድሽ ማጋ መሰለሽ ይሄ ኢትዮጵያዊ ማን ነው የሚለው ግጥም ጋር ሲመጣ ዋለልኝ እኮ አማራ ነው ብሔርተኝነት የጀመረው። ገብቶሻል? ኢትዮጵያዊ ማን ነው ብሎ ኢብሳ ጉተማ ሲያነብ ተጣልተዋል እስቲል ዋለልኝና ኢብሳ ጉተማ። ከታሪክ ተነሺና ከዛ በኋላ ኦሮሞ አረደ። አሁን ይቀፋል የምታወሪው። እኔ ከብዶኛል። እኔ አማራ አረደ አልልም። ከአማራ የወጡ ቦዘኔዎች ግን ወሎ ላይ ከአምቡላንስ አውርደው ሰው ጨፍጭፈዋል፣ ወቅተዋል። በዛ ናሬት ቡርቃ ከታሪክ አንጻር የነገረሽን ትክክለኛ እውነት ነው ያወራልሽ። እሱ ጋር ሄደሽ ሌላ ለማውራት ፈለግሽ? ሻሸመኔ ቅድምም ስትይ ነበር፣ አሁንም ደገምሽው። እና ከታሪክ ተነሺ። ይህ ሀገር ምን ያስፈልገዋል? ቅድምም እህቴ ቤቲ ስታወራ የማነች ከላይ ያለችው ከኔ ጎን ያለችው የአንድ ብሔር የበላይነት ስትሉ እኔ በጣም በጣም የኦሮሞን ሕዝብ ክሬዲት እያሳጣችሁ ነው። ይህን ስርዓት የመጀመሪያ የታገለው የኦሮሞ ስርዓት ነው። የእኔ ነው ብሎ እንኳን ከኦሮሞ የወጡ ናቸው ብሎ አልማረው። እኛ እኮ በግልጽ እኮ ትግራይን ለመውጋት ኮ ብሎ ሰው ሲሄድ በግልጽ እየተነገረን፣ ዛሬ ትምህርት ሚኒስቴር የሆነው ብርሃኑ ነጋ የወለጋም የመተከልም ጉዳይ በጉልበት ይፈታል እያሉ ናሬት ሲያደርጉ ነበሩ። በግልጽ ኢትዮጵያ ላይ ይሄ ነው የታየው። ይሄ ባለበት ሁኔታ እነ ብልጽግና እኔ አንዳንዴ የእብድ ስብስብም ይመስለኛል። እንግዲህ ቡላላ ቅር ካለው የሚበለው ብልጽግና አንደኛ የሚሄድበትን መንገድ የማያውቅ የእሱ ደጋፊ ናቸው የሚባለው መደመር ነው እሳቤው። መደመርን እንኳን ዲፋይን ሊያደርጉልህ የማይችሉ ልጆች ያሉት እዚህ ላይ የሚመጡት እንደ ድርጅት ተቋም የሌለው ስለሆነ በዛ ውስጥ ኦሮሞ መሰደቡ አዝናለሁ። ቅድም ኢብሮ ነው ምናምን የሚሉት ከውጭ ልክ ከውጭ ብልጽግና ከውጭ አስገብቶ ማንንም አላስገባም። የሌላውን አላቅም። ኦነግን የማስገባት ሞራልም የለውም ብልጽግና። ኦነግ የገባው በራሱ ትግል ነው። ከገባ በኋላ ክዶታል። አዎ ስለተካደም ነው ዛሬ መሪዎቻችን እስር ቤት የወደቁት። ያው መካድ ልምዳቸው ስለሆነ የአባቶቻቸው ልጆች ስለሆኑ አብይነት ጥላችሁ በቃ ከስፔስ የመጣ ለማድረግ የምትጥሩ የብልጽግና ሰዎችም እረፉ። የሲስተሙ አካል ነው። በቃ የሲስተሙ አካል የሆነ ኢህአዲግ ውስጥ የነበረ ያደገ ሰው ነው። እናንተ አሁን መታችሁ እዚህ ጋር አብይ እንዲህ እንዲህ እንዲህ። በጣም እኮ በግልጽ ሲስተሙ በቃ አልቻለም ነው እያለን ያለ ነው። ለዚህ ሀገር ደግሞ የሚያስፈልገው ታንጀብል የሆነ ድርድር፣ ከዛ ወደ ህዝብ ይምጣ። ህዝብ የፈለገውን ይምረጥ። እስከዛሬ መርጦ አያውቅም። የሚፈልገውን ወስኖ አያውቅም። አሁን በጣም የተሻለ ምርጫ አደረግን ይባላል። ኦሮሚያ ያለ አማራጭ ነው የመረጠው። ይሄንን ማንም ያውቃል። ይሄ በሆነበት ሁኔታ ብቻውን ኦሮሚያ ላይ የተወዳደረ ቡድንን ምርጫ ተወዳደረ ብላችሁ እንትን አትበል። ቅድም ወንድሜ ወለጋ ሰው ይጎዳል ምናምን እኔ አብይን ምናምን አልክ ኢሳያስ። እኔም የወለጋ ሰው ናቸው ቤተሰቦቼ፣ ወለጋን በደንብ አውቃለሁ። ትዝ ካለ ሸኔ ተብሎ የኖር ኢንተረስቲንግ የሆነ ወሬ ስላወራ በማል አንድ ጥያቄ ልጠይቅ። ለምሳሌ ብዙ ጊዜ የኢትዮጵያ ፖለቲካ የሚፈታው በድርድር ነው ይባላል እና ማና ማን ነው የሚደራደረው? ይሄ አክተሮቹ ቴዲ፣ እኔ ኢትዮጵያ ውስጥ ያሉ
ግን ቀርበው ይሄ ይሄ እነዚህ ግሩፖች ናቸው መደራደሪያ በተለይ ሶስቱ ብሔሮች አማራ፣ ኦሮሞ፣ ትግሬ ከዛ ደግሞ ከደቡብም አሉ። በጣም ታንጀብል የሆኑ አለ ሀሳብ ያላቸው ትላልቅ አይዲያ ያላቸው ደቡብ ከደቡብ አሉ። ከሁሉም ተወጣቶ ትክክለኛ ታንጀብል የሆነ ይሄ እንደ የተቀባባ መሆን የለበትም። በችግሮቻቸው ላይ ያውሩና ወደ ህዝቡ ይምጡ ነው የኔ እሳቤ። ገብተዋል። ለመሰለ እስከ ዛሬ በኢትዮጵያ ፖለቲካ ውስጥ ሶስቱ ብሔሮች ናቸው የበላይ አጫዋች ሆኖ እየተጫወቱ ያሉ። እኛ እኮ እውነት እንነጋገር ከተባለ ሲዳማ ምርጫ አገሬ ብሎ ሲል ሰማይና ሐዋሳ የሰው አይባልም ሲባል እኮ እናውቃለን። እኔ በጣም የአማራ ኢሌቶችን የምመክራቸው ይሄ ሁሉ ቦታ የአሳማ ፖለቲካ መተው አለባቸው። ሁሉን ነገር ላይ እኛ አለን የሚባለው ነገር ከዛ ይውጡ። እኔ ይቀመጡ፣ ችግሮቻችንን ወደ ጠረጴዛ እናምጣቸው፣ ይወያዩ። ከዛ መጥተው እኛን የምትፈልጉትን በዚህ በዚህ ጉዳይ እንዲህ ተስማምተናል። ይሄ ህዝብ እኮ እኔ ቴዲ በምናምን አለው መሰለ የመሪ እንጂ የተመሪ አጥፌ የለም። በዲሞክራሲ ደግሞ ቅድም እህቴ ላልሽው ማጆሪቲ ሩል ማይኖሪቲ ራይት ነው። እኔ በዚያ አምናለሁ። ትግራይ ላይ እኔ ኦሮሞ ነኝ ሲሄድ የትግራይን ማጆሪቲ ማክበር አለብኝ። እኔ ማይኖሪቲ ከተከበረ የሚያጣላን ነገር የለም። ሆምላንድ ይጠላል፣ ክልል ለምን እንደው የሚጠላው ምንም እኮ ችግር የለውም። እኛ ካምን ሞደርን ማድረግ ነው እኔ የማምነው። ኦኬ፣ በዚህ አይዲያ ከሄድን ወደ ቦታው እንመጣለን። መምጣት አያቅተንም። ድሮ አንድ ነበርን ምናምን የሚባለው ውሸት ነው። በግድ ነው አንድ ይሆን ነው። በፊት ማንም በግድ በጉልበት ነው አንድ ይሆን ነው እንጂ ሆነንም አናውቅም። ተደባብቀን እናልፍ ነበር። እሱን አምናለሁ እኔ። እሺ፣ ሰዓት ካለቀ በኋላ ልመለስ። በኋላ ትመለስበታለህ። ኢሳያስ ይሰማል? ይሰማል። ቴዲ አመሰግናለሁ። በተነሳው ሀሳብ ዙሪያ ትንሽ ሀሳብ ሰጣለሁ። አሁን እህቴ ባነሳችው ጉዳይ እውነት አሁን እንደ ሀገር ሀገር እንደ ሀገር እንዲቀጥል ከፈለግ እውነት ችግራችንን አንዱ ወደ አንዱ የመወርወር የመለጠፍ ሳይሆን ሰው ልጅ አሁን ሐኪም ቤት ብትሄድ እኮ በሽታን ካልተናገር ከውስጥ አውጥተ ትክክለኛውን ካልተናገርክ መድኃኒት አታገኝም፣ ማንም ሰው አያገኝም ማለት ነው። እንደዛ ባይሆን አሁን የኢትዮጵያ ችግር ይሄ እንዳለችው አሁን ለምሳሌ አንድ ሀሳብ አንስታለች። ሰው ሲሞት የኦሮሞ ሕዝብ መቃወም አለበት አለች። አዎ ትክክል ነው። ማንም ሰው ሲሞት ሁሉም ሰው መቃወም አለበት። በዚህ ድክመት ሊኖር ይችላል እሷ እንዳለችው። ግን ሀሳቧ ላይ ችግር የሚታየኝ አሁን እውነት ሰው የሚሞተው ኦሮሚያ ውስጥ ብቻ ነው ወይ? አማራ ክልልስ እየሞቱ አይደሉም ወይስ ቅዱሳን ናቸው እነሱ? እዛ አካባቢ የሚደረገው የሚጠፋ የንጹሐን ህይወት የለም ወይስ አልታያትም? ሰው ወደ አንድ ነገር ሲታየው ከልቧ ለሰው ልጅ አዝና ከሆነች ማየት ያለባት የአንድ ክልል ችግር ሳይሆን አጠቃላይ ያለውን ችግር ነው። የአብይ ችግር ሁሉም አንስታለች አውርታለች። አብይ ዛሬ ዳታ ቢሰበሰብ ከ80 ህዝብ በላይ ከ80% በላይ ከጎኑ ነው። ለምን ብትል ጃንበሮ ራሱ መጥቶ እስካልተወዳደረ ድረስ እውነት ለመናገር አብይ እንዲመረጥ ነው የሚፈልገው። ለምንድን ነው? የባሰ እንዳይመጣብን ነው። የብሔር ብሔረሰቦች ጥላቻ ያለበት ብሔር ብሔረሰቦችን የሚያጠፋ በልቶ የሚያጠፋ ካንሰር፣ የአሲሚሌሽን ጥማት ያለባቸው የፖለቲካ ኃይል እንዳይመጡ ጉራጌው፣ ሶማሌው፣ ሲዳማው፣ አፋሩ፣ ትግሬው አይፈልግም። እነሱ በፊት አብይን እኮ አብይ አብይ መጣልን ከመሸ ብለው የዘፈኑት የአብይ ሻንጣ የተሸከሙት የአብይን እግር በምላስ የጠረጉት ከምን አንጻር ነው ብለህ ብታይ ብሔር ብሔረሰቦች ላይ የሚደረገውን የአሲሚሌሽን ጥማታቸውን ለመወጣት ነበር። በሱ በአብይ ምክንያት ህገ መንግስቱን ማፍረስ፣ ክልሎችን ማፍረስ ያን የሚያደርግላቸው መስሏቸው ነው።
አሁን አብይ ስላጠፋ አይደለም እነሱ አብይን የሚቃወሙት፣ ወይ አማራ ክልል ውስጥ አብይ በኃይል ገብቶ ብዙ ነገር እየተደረገ በኃይል ገብቶ ሌላ ነገር አድርጎ ወይ የነሱ የአስተዳደር ውስጥ ገብቶ ስላጠፋ አይደለም። ይሄ መላ ኢትዮጵያ ህዝብ ይሄን ያውቃል። ይሄ ብሔር ብሔረሰቦቹ ላይ የሚደረገው የአሲሚሌሽን ጥማታቸውን ስላልተወጡ ነው። የቋንቋ የማንነት ወደ አንድ የማምጣት አንድ ሲባል በአገር አንድነት ሳይሆን በኢትዮጵያዊነት ስም የሚደረገው ንግድና ሸፍጡን ማስፈጸም ስላልቻሉ ወደ አብይ ዞሩ እንጂ አብይ የተለየ ነገር አማራ ላይ እንትን አድርጎ አይደለም። ይሄ እኮ የኢትዮጵያ ህዝብ ያውቃል። ማንን ነው የምንሸውደው? ለማን ነው የምንናገረው? ይሄ አታውቅም፣ ይሄ አታውቅም። እንደ ሌላ ክልል ላይ ማይክደራን ላይ የተደረገውን ድርጊት አታውቅም እንደ ይቴ የተቀበሩት በሚኒሊክ ዘመቻ ምክንያት የተቀበሩት እንደ ኢትዮጵያ ንጹሐን ነፍሶችን አታውቅም እንደ ይቴ? ምን ነው የእነሱን ደም አልታያትም? የእነሱ ነፍስ አልታያትም? የአማራ ህዝብ ይሄን ወጥቶ መቃወም የለበትም? እንዴት መርጣ ታለቅሳለች? እንዲህ አይነት ጨዋታ ማንንም አይጠቅምም። ኦሮሚያ ላይ ችግር አለ፣ አዎ። ንጹሐን ሞተዋል፣ አዎ። አማራ ላይ አለ፣ አዎ። ይሄን አምኖ እስካልተቀበሉ ድረስ የትኩስ ድንች ውርወራ ማንንም አይጠቅምም። ስለዚህ ስናይ ወደ ራሳችን ማየት አለብን የሚል ነው። ቴዲዬ ኢሳያስ፣ እዛ ያላችሁ ሰዎች ታፕታፕ፣ ኮፒ ሊንክ፣ ሼር ማድረጋችሁን እንዳትረሱ። በሀሳባቸው እስካሁን እኔ በጥራት ነው እየተሰማኝ ያለው። የፈለጋችሁትን መናገር ትችላላችሁ። ይህ የብሔር ብሔረሰቦች ድምፅ ነው። ሁሉም ይመጣል፣ ይስተናገዳል። ሀሳቤን የምገልጸው በስድብ ነው ከሚሉ ሀሳቤን የሚገልጸው በነጠረ መንገድ ነው እስከሚሉ ድረስ ይስተናገዳሉ። የሚፈርደው ህዝብ ነው። እኔ በሰላማዊ መንገድ እንድትወያዩ መድረክ አዘጋጃለሁ። ስለምትናገሩት ንግግር ኃላፊነት የምትወስዱት ግን እናንተ ናችሁ። ይሄ ነው ውይይቱ። ፔንኪለር የአንቺ እድል ነው። ኦኬ፣ ያመሰግናል ቴዲ። ሁላችሁም ሰላም ብያለሁ። እኔ የምለው ምንድነው፣ ያው ልጅቱ ብዙ ነገር አንስታለች። ያው እነሱም ላይክ መልስ በሚመስል መልኩ ነካክተውላታል። ግን ውሸት ሲደጋግም በጣም እውነት ስለሚመስል አንዳንዴም ይህን ነገር መቃወም ብቻም ሳይሆን ማስቆም ይቻላል ማለት አለብን። የምናስቆመው ግን እንደሷ በመሳደብም ወይም ደግሞ ያልሆነ ተረት በማውራት ሳይሆን ትክክለኛ መረጃውን ትክክለኛው እንደ አንድ የኦሮሞ ልጅ የኦሮሞ ገጸ ባህሪ በማሳየት ማለት ነው። እና እህታችን ምናልባት ካላወቅሽ የሆኑትን ወይ ከዛ ማህበረሰብ ጋር እየኖረ ያለውን ህዝብ መጠየቅ ነው ያለብሽ እንጂ በውሸት ፕሮፓጋንዳ ብሬኖች ተደርገሽ ወይ ለሌላ አላማ ጥላቻ መንዛት ጥሩ አይደለም። እንደ ህዝብ ለህዝብ ማጠቅሚም እንደ ራስሽም በሽተኛ ነው የሚያደርግሽ ማለት ነው። ምክንያቱም ያ ህዝብ በጣም የተመረጠና የተወደደ ሁሉም ህዝብ የራሱ ተጽዕኖ አለው። ይሁን እንጂ በደግነቱ በረፍነቱ በጉድፍቻነቱ የሚታወቅ ህዝብ ዛሬ ደርሰሽ ይሄ ነው ማለቱ ኢትስ ናት ፌር ማለት ጥሩ አይደለም፣ ለራስሽ ለጤናሽም ጨምሮ ማለት ነው። ምክንያቱም አንዲት የምታነሷት አላሽ በድጋሚ ሻሸመኔ ላይ እርጉዝ እንዲላችሁ ነው ወይ? በሰዓቱ ከነበረው ችግር ጋር ፖለቲከኞች ተጠቅመውባታል። ምክንያቱም ላይክ አለ አይደለ እንደዚህ ሆነ ተብሎ ሚዲያውን አስጮኸውበታል። ስለዚህ ግን መሆን ያለበት ምን አለ መሰለሽ፣ እውነቱ ሲመጣ ሆስፒታል ላይ ከቀናት በፊት በወሊድ ምክንያት ህይወቷን ያጣች አንድ እህታችን ነች። ያን ነው በሰዓቱ ለችግሩ ማስፈጸሚያ ፕሮፓጋንዳ የተጠቀሙባት። ኢንኬዝ እኮ አንቺ ባልሽው እንሄድና ሆና ቢሆን ይሄን የሚያወግዝ ነው እንጂ አንቺ ባልሽው ደረጃ እንኳን ሆነ የሚል አይደለም። ይህ ህዝብ፣ ይህ ማህበረሰብ ትልቅ ህዝብ ነው። በአፍሪካ ደረጃ ሁሉም ሌሎች ሚዩት አድርገዋል። ከአጠገብሽ ሌላ ስልክ አለ? ሶሪ አይሰማም። ስልክ የገባብኝ ነበር ጀክት አድርጌዋለሁ። አንድ ኦኬ፣ እሺ ያ እና ምን አለ መሰለሽ እና ይሄን ባቲ ብዬ ነው የምለው ጥሩ ስላልሆነ ማለት ነው። ሲደጋግ መልስ መስጠት ፈለግ ነው የደቂቃን መጠቀም ፈለጋለሁ ለራሴ ሀሳብ። ይሄን ምልሽ ግን ቢያንስ እንዳትደግሚው ነው። ገብቶሻል? ብትደግሚው ምንም አታመጭም። ግን ለሚሰማው ኦልሞስት ከ300 በላይ ሰው ይሰማል። ጥሩ ስላልሆነ ነው። ይኸውልሽ እሷ በተሰጣት ደቂቃ
ተናገር የተባለችውን ተናግራለች። ምን መናገር ልክ እንዳለባት አንደበቷ ላይ ይህን ተናገሪ እንዲህ ተናገሪ ማለት አይቻልም። ያ ትክክለኛ ነገር አይመስልኝም። አንቺ በበኩልሽ ምንድን ነው የምትናገሪው? አሁን ስላለው የኢትዮጵያ ፖለቲካ ምንድን ነው የምታስቢው? እሷ አለኝ የምትለውን ቀለዋን ተኩሳለች። አንቺስ ምንድን ነው የምትይው? ያ እሱን እኮ ነው እያልኩ ያለሁት። ያው መልስ መስጠት ስለፈለግኩ ነው እንጂ ወደ ራሴ ባሳ እመጣለሁ። ግን ደቂቃ እንጠቀማለሁ። ቴዲ አንቺ ንገሪ፣ አሁን ኢትዮጵያ ውስጥ ያለው ፖለቲካ ምንድን ነው? አንቺ አንቺ አረዳድ እንዴት ነው? ያ ወደዛ መለሳለሁ። ያው የውሸት ፕሮፓጋንዳ በኦሮሞ ህዝብ ላይ ትናንትና ሀጎስ ገብረ ምናምን እያሉ ያደረጉት የጥላቻ ንግግር ህዝባችን ወደ ጀኖሳይድ እስከወሰዱ ድረስ አሁንም ተመሳሳይ በኦሮሞ ህዝብ ላይ እያደረጉት ያለ ላይክ አለ አይደለ? ንቀን የተውናቸው ትናንትና ትንሽ ነገር የሚመስሉ ትልቅ መስዋዕት ስላስከፈሉን አሁንም እነዚህ ነገሮች ንቄ ማለፍ ስላልፈለኩ ነው መልስ መስጠት የፈለኩት እንጂ አሁን ኢትዮጵያ ላይ ያለው ቴዲ፣ እኔ ባለው ፖለቲካ ላይ ምን አለ መሰለህ፣ እኛ እንደ ኢትዮጵያውያኖች ብሎም እንደዚህ ጀኔሬሽን እንደ ኒው ጀኔሬሽኖች ምን ማድረግ አለብን? እንደ ያንግ ስንል ላይክ ብዙ ነገር ይጠበቅብናል ከኛ ነው የምለው። ምክንያቱም በተረት ተረት ባልሆነ በአሉባልታ ብሬኖች ተደርገናል፣ ተሞልተናል። ከዚህ ነገር ልንቆጠብ ይገባል። ኢትዮጵያ እንዴት መስራት አለብን ነው። ኢትዮጵያ ኦልሬዲ እንደ አዲስ ካልሰራናት በስተቀር ፈርሳለች ወይ የለችም ብዬ ነው የማምነው እኔ። ምክንያቱም ኢትዮጵያዊነት እዚህ ጋር እኮ የምታይን የተለያየን ሰዎች በሀሳብ ካልተግባባን ኢትዮጵያውያኖች ሆነን የምናወራው ለአንድ ኢትዮጵያ ለሀገራችን ለራሳችን ለሆነችው እንዴት እናስቀጥል እንዴት እናስኪድ የሚለውን የአንድነት ወሬ ስናወራ ነው ኢትዮጵያ ያለች ምንለው እንጂ ሁሉም የራሱ ጫፍ ይዞ የማንግባባ ብሎ የምንሰዳደብ ብሎ የምንወነጃጀልበት ላይ ኢትዮጵያ ያለች ማለት ኦፍኮርስ ተራራው ሸንተረሩ ሊኖር ይችላል። እሱንም የናዱት ነው ገብቶካል። ግን እንደ ሰው ኢትዮጵያውያኖች ማለት እኛ ነን። ስለዚህ እኛ እንዴት አይነት መልኩ ነው መሄድ ያለብን እንበል። ከሩቁን ተውና ዛሬ ከትንሹ ከዚህ ከሶስት ከአራት ዓመት ልመልሳችሁ ና ሁላችሁ፣ እነ ሰአረ የሞቱ ጊዜ ነው፣ እነ ስመኘው የሞቱ ጊዜ ነው። በቃ ኢትዮጵያ አብራ የፈረሰችው ብዬ ነው የማምነው እኔ። ምክንያቱም አባይን የመሰለ ግድብ እያስገደበ ያለ ሰው ያን የመሰለ ጀግና ማነው ገዳዩ? የደረሰ እንዴት ሆነ? ፍትህ የጠየቀለት የለም። ምን ሆነ አናቅም። ብሎም እነ ሰአረ መኮንን ኢትዮጵያ እኛ ኢትዮጵያውያን ወታደር ብሄር የለውም ሀገር እንጂ ስላለ ነው የተበላው። እሱን በልተው ነው ሀገር እያፈረሱ ያሉት ብዬ ነው የማምነው። እና ምንድን ነው የምለው እኔ አንድ ዜጋ ነው በዜግነቱ ትግራዋይ በትግራዋይነቱ ያውም በአባቶቹ ሀገር በራሱ ሀገር ገብቶ ካላደለ በተሰራች አገር ላይ የሀገራና ጮ ነው እያለ ታሪኩም ሲገለጥ ያን ነው እኛ የምናውቀው። ግን አንተ ሀገር አፍራሽ ነህ እየተባለ በገዛ ሀገሩ አንተ ከሌነ ቀለም አላማረኝም አንተ ምትሴ ምናምን ቀንጅ ምናምን ተብሎ በማይረቡ አባባሎች ብሬኖች ተደርጎም ህዝቡም ጭምር ስፔች ዋር ተከፍቶበት በገዛ ምድሩ በገዛ ሀገሩ ላይ መንገድ ነው ንግድ አድርጎ እንዳይመለስ መንገድ እየተዘጋበት ሌላም ዩኒቨርሲቲ ሊማር ሄዶ አስክሬን እየተመለሰ ብዙ ችግር እየደረሰን ኢትዮጵያ አለች ማለት ይከብዳል። ግን ከዚህ ሁሉ ችግር ይህም ችግር እንዳለ ችግር ሆኖ ከዚህ የባሰም ደረጃ እንትን እንዳንን እንዴት አብሮነት ማስቀጠል የምንችለው ነው። ትናንትና ይሄን ያደረሱ አካላቶች ኤግዛምፕል፣ ዛሬ የእምነት አባቶችን ብንሄድ ቤተክርስቲያን እናቴ ነች ለኔ፣ በቤተክርስቲያን ውስጥ ያደግ ነው ቢሆንም ግን ትናንትና ለዚህ ሁሉ ጭፍጨፋ ምክንያት የሆኑ አባቶች መልሶ ዛሬ ምንም እንዳላደረጉ እንደ ኖርማል ነው እያዩት ያሉት። እኔ የምለው ደግሞ ዛሬ የምለው ቤተክርስቲያን ቤቷን ታጽዳ ለዚህ ሁሉ ጭፍጨፋ የዳረጉን አባቶች አሁንም መልሰው ይሄንን ህዝብ ትናንት ብሬኖች እንዳደረጉት አሁንም ወደ ልቦናው እንዲመለስና አንድነት እንዲመጣ ትክክለኛ ወንጌሉን ትክክለኛ ትምህርቱን ቢያስተምሩ ብዬ አሁንም እጠይቃለሁና እኛ እንደ አገር ልትሰራ ከሆነ ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ የሁላችን ብሔረሰብ እንኳን እኛ ኢትዮጵያውያኖች ማንም ህንዳዊም ቻይናዊም ማንም ወሬቨር መጥቶ እንደ ልቡ የሚሰራባት አገር ናትና እንደ አዲስ ልንሰራ ከሆነ የተጎዳው መካስ አለብን። በኢትዮጵያ ስም የመጡ ግሩፖች ሆኑ ወሬቨር ግለሰብ ተጠያቂ እናድርገው ለዚህ ያደረሱንን ማለት ነው። ተጠያቂ እናድርግና እኛ ደግሞ ይሄ ዝም ብሎ የወረራ አካሄድ ይሄ እኔ እዚህ አታምጭም ላይ ካላ ወልቃይት ሄኔ ከሌኔ ከዛ አዲስ አበባ የጋራችሁና እንደዚህ አይነት አስታሰኑጣና ኢትዮጵያ ከጫፍ እስከ ጫፍ ሁሉ አገሩ ነች። ምናልባት ትናንት በፊውዳል በሶሻል ዛሬ ኢትኒክናል ኖርን ይሆናል። አገራችን ናት፣ መብታችን ነው፣ ማንም ማስፈቅድ አይጠበቅብንም። ስለዚህ ይሁን እንጂ ግን ህዝባችን የምንኖርበት ማህበረሰብና ባህል ኤቭሪቲንግ ደግሞ አክብረን ተከባብረን ነው መሆን ያለበት እንጂ አንዱን ሰው በላ አንዱን ወራሪ አንዱን ምንትሴ አንዱን ፈላጭ ቆራጭ እያሉ ማይረባ ለትውልድ ማስተላለፍ ጥሩ አይደለም። በገዛ ሀገሩ ላይ መንገድ ተዘግቶበት ኤቭሪቲንግ ተቆላልፎበት የገዛ አገሩን ሲጠብቅ መስዋዕት የሆነው እስከ ሽምግልናቸው ድረስ አገልግለው በየእስር ቤቱ የነበሩ አባቶቻችን ዛሬ ከእስር ቤት ወጥተው ጥሮታ ቢጠይቁ እየተሰጡ አይደለም፣ እንደ አዲስ እየለመኑ። ጥሮታ ማለት በወጣትነት ሴቭ የምታደርገው ብር ነው፣ የራስ ብር ነው እንጂ እንካ ብሎ ቆንጥሮ የሚሰጥ የለም።
ሰው ይሄን ነገር አብረን ልንቃወምና እኩል ሰው የሰው ልጅ በሀገሩ ላይ እኩል መብት እንዲኖረው ፍትህ እና መጠየቅ አለብን ብዬ ነው የማምነው። ኔክስት ተራ ሲደርስ ደግሞ ቀጥላለሁ። ጨርሼ ከሆነ አይ ቲንክ አንዳንዶቻችሁ አይ ዶንት ኖ እንዴት ፖለቲካውን እንዴት እንደምታወሩት እኔ ሊገባኝ አልቻለም። ምክንያቱም አንዳንድ ጊዜ የሆነ የሚባል ክልል ውስጥ እየኖራችሁ በሚያስተዳድራችሁ በክልል ፕሬዚደንቶቻችሁ ወይም ደግሞ ክልሉን በሚያስተዳድረው ፓርቲ ሊጠየቁ የሚገቡ ጥያቄዎችን ወደ ፌዴራል የማምጣት ነገሮች አሉ። የፌዴራል መንግስት በህግ ደረጃ ተቆጥሮ የተሰጠው ስራ አለ፣ የሚመለከተው ስራ አለ፣ የማይመለከተው ስራ አለ እና አንዳንድ ጊዜ ሁሉንም በአንድ ሙቀጫ ይወቀጣል እና ያ ራሱ ቢታወቅ መልካም ነው። ለምሳሌ እንደ ፌዴራል መንግስትነት የሆነ ክልል ውስጥ በጦርነት ምክንያት የተፈናቀሉ ወይም የተጎዱ ሰዎችን የጡረታ ማስከበር ስራ የፌዴራል መንግስት ስራ ድርሻ አይደለም። ስለዚህ አትሊስት ስናወራ እንዴት ያለ ፖለቲካ ነው የምናወራው? እኔ አንዳንዶችን ዝም ብዬ ትዕግስተኛ ስለሆንኩ ነው እንጂ ማደምጠው ነው እኮ ቴዲ፣ ምን አለ መሰለህ፣ እኔ ዝም ብዬ እኮ አይደለም። ምክንያቱም አሁን ባነሳው ነገር ላይ ማለት ነው፣ በተፈጠረው ችግር ላይ መፈጠር የሌለበት ችግር ነው የተፈጠረው። ማጣት የሌለብንን ሚሊዮኖችን ያጣን ያልተፈለገ መስዋዕት ማለት ነው። ይሁን እንጂ ስለተረፉት ላይ በአግሪመንት ተፈራርመዋል፣ ዓለም አቀፋዊ አግሪመንት ማለት ነው። ገብቶኛል። አሁን ያንቺ የምትይው ለምሳሌ በትግራይ ክልል ውስጥ ለተፈናቀሉ ሰዎች ወይም ደግሞ ትግራይ ክልል ውስጥ ጡረታ መብታቸው ላልተከበሩ ሰዎች ትግራይ ክልል ውስጥ ላልተሰራ እያንዳንዱ ኢንፍራስትራክቸር የፌዴራል መንግስት አይጠየቅም። ለምን? የፌዴራል መንግስት ራሱን በቻለ መልኩ እንዲሰራ የተመደበበት ስልጣን አለ። ሶ የፌዴራል መንግስትን የሚያነካካው ነገር ምንድን ነው ካልሽኝ፣ ጦርነት ውስጥ የከተተን ለምንድን ነው? እኛ አምስት ዓመት ያ እንደዚህ አይነት ነገሮችን ነው እንጂ አሁን ይሄ ጡረታ ማስከበር ምናምን የውልክ እኔ ጠፍቶኝ አይደለም። ሁሉም የየራሱ የክልላት ሲጀመር ሀገሪቱ 10 መንግስት ነው ያላት። አንደኛው ጠቅላይ መንግስት ነው። ሁሉም የየራሱ የክልል መንግስት አለው። ሁሉም ለሚጠይቀው ጥያቄ የራሱ መንግስት ነው የሚጠይቀው። ይሁን እንጂ አሁን እኔ ፌዴራሉ ደፍሬ የምናገረው ለምንድን ታውቃለህ? ጊዜው አስተዳደር የተወክላለ በትግራይ በአሁኑ ሰዓት በትግራይ ላይ ምንም አይነት ልማት ኢንፍራስትራክሽን ምንም አይነት ነገር የተጀመረ የለም። ያ እንዲጀመር ፌዴራሉን ጠይቅ እያልን ያለ ነው። እኛ ደግሞ ድምፃቸውን ማሰማት ለማይችሉ እዛው በትግራይ ውስጥ ያሉ ብዙ ነገር ላጡ ወገኖቻችን ደግሞ እኛ ድምጻችን መስማት የሚቻሉ ሰዎች ደግሞ ባገኘነው አጋጣሚ ለማያውቁ ኢትዮጵያኖች እንዲያውቁ ነው። ምክንያቱም ኢትዮጵያ ሰላም እንደሆነች ሁሉ ላይክ ትግራይ አሁን ሁሉም ነገር ፒስ እንደተፈጠረ ነው የሚያዩት። ገብቶካል? ሶ አሁን ምንም የሰላም ድርድር ተካሄደ እንጂ የመጣ ሰላም የለም። አሁንም ህዝቡ በሳይለንት ዋር እያለቀ እንደሆነና ፌዴራሉ አረጋቸዋለሁ ያላቸው ነገሮች ብዙም ያልተደረጉ ነገሮች ናቸውና እንዲያደርጉልን ነው የሰላም ጥያቄ ነው። እኛ በአሁኑ ሰዓት ትናንትና እንዲያርህናልና ብለን አይደለም። ኦኬ፣ ክልሉን እያስተዳደረ የሚገኘው ወይም ደግሞ አሁን በፕሬዚዳንትነት የተመረጠው ጌታቸው ረዳ የፌዴራል መንግስት ፕሪቶሪያ ላይ የተደረገውን ስምምነት ተግባራዊ አላደረገም ብሎ ቅሬታ ሲያሰማ ሰምተሻል? እኛ እየጠየቅን ነው። ምንም የተደረገ የለም። ምን እያረክ ነው እያልን እኮ ራሱ ነው እየጠየቅን ያለ ነው። የትግራይ ክልላዊ መንግስት ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ የስ እሱ ነው እየጠየቅን ያለው ህዝባችን። ፕሪቶሪያ ላይ የተደረገውን ስምምነት የፌዴራሉ መንግስት ተግባራዊ ካላደረገ እናንተ እንደ ትግራይ ክልል ነዋሪነታችሁ የምትጠይቁት ማንን ነው? እኛ የትግራይ ክልል መንግስት ነው የምንጠይቀው። ስለዚህ ለትግራይ ክልል መንግስት ሊነሱ የሚገቡ ጥያቄዎችን ለፌዴራል መንግስት ማንሳት አንቲ ትንሽ አይደው ነው ትክክለኛ ነገር ነው ብዬ አላስብም። ለዛ እኮ ለምን እንደሆነ ታውቃለህ? ለምን እንደሆነ ታውቃለህ? ግን አንድ አሁን ለምሳሌ የክልሉን የሚያስተዳድረው ፓርቲ የፌዴራል መንግስት ፕሪቶሪያ ላይ ያደረግነውን ስምምነት አንዱንም ተግባራዊ አላደረገም፣ በተደጋጋሚ ጠይቀናል፣ ሊያደርግ አልቻለም የሚል መግለጫ ከሰጠ ናው የዛን ጊዜ ምን እናድርግ ብላችሁ ተመካክራችሁ ታደርጋላችሁ። ግን የክልሉ መንግስት ስራውን እየሰራ ነው፣ ተስማምቶ እየሰራ ባለበት ሁኔታ ላይ አንድም ተግባራዊ አላደረገም የሚል ነገር ስትናገሪ፣ አንደኛ ከክልሉ ፓርቲ ጋር ትቃረኛለሽ። ተግባራዊ የሆነ ነገር አለ ቴዲ፣ አንተ የምታውቀው። እኔ እኮ እያልኩ ያለሁት ነገር አዎ፣ ቶክስ ቆሟል። ይኸውልህ ምናልባት ካላወቅ ማለት ነው፣ ቶክስ ትናንትና ሙሉ ፉል ዋር የሆነ ነገር የለም የስ ኦፍ ኮርስ። አሁንም ግን ህዝቡ በሳይለንት ዋር እያለቀ ነው። እየሰሩ ነው እኮ የትግራይ ክልል መንግስት አስተዳዳሪዎች እና እኮ ልነግርህ ነው፣ እየሰሩ በተግባር ያሳዩ ኳልኩ እኮ። አብረን እንስራ፣ ፍትህ እንዲመጣ አብረን እንስራ ብሎ ከጎናቸው ነው። ይሄ ጥያቄ አሁን እያልኩ ያለሁት ኦልዌይስ የምንጠይቀው የትግራይ ክልል መንግስት ከጎን ሆነን የምንጠይቀው ጥያቄ ነው። ይሁን እንጂ ኦኬ፣ ጦርነቱ ቆሞ የተተገበረ የስ ኦር ኖ ኩዌሽን ጠይቅሽ። ጦርነቱ ቆሞ ወደ ሰላማዊ ድርድር መጥተው በጋራ በመስራታቸው እንደ አንድ ትግራዋይት ደስተኛ ነሽ?
እንዴ የስ ኦፍ ኮርስ እያልኩ እኮ ነው። አልተረዳኸኝም እንጂ እያልኩ ያለሁት የሰላም ድርድር ጎን ነን፣ ግን እስካሁን የሰላም ድርድር ላይ ነን እንጂ ሰላም አልመጣም። ሰላም እንዲመጣ ደግሞ እየጠየቅን ነው እያልኩ ያለሁት። ምንም የተጀመረ ነገር የለም። ህዝቡ አሁንም በሳይለንት ዋር እያለቀ ነው። አለም ይረዳው የነበረ እርዳታም ቆሟል ነው ይሄ ነው ጥያቄ። እንደዛ ከሆነ ደግሞ እንደዚህ አይነት የክልል ነገሮችን እዛ ውስጥ ትግራይ ክልል ውስጥ የሚደረጉ ነገሮችን በተወካዮቻችሁ አማካኝነት ነው ማሰማት ያለባችሁ እንጂ ከክልሉ ፓርቲ ጋር የሚቃረን ሀሳብ እንትን ስትይ እኛንም ኮንፊዥን ውስጥ ነው የምትከችን። ያን ለማለት ነው። አልተቃረንም። የክልሉም እኮ እየጠየቀ ነው። መንግስቱ ፌዴራሉ በብዙ ነገር ቢዚ ሆኛለሁ ብሎ የመመለሱ ነገር እንዳየኸው ፓርላማም የተናገረው ነው። ገብቶካል? በብዙ ነገር ቢዚ በመግባታችን አዝነናል። የስ ኦፍ ኮርስ አዝነናል። ዳግም አይደገም። አሁን ወደ ልማት ነው የምንገባው። አንድ ባንድ ተነጋግረን እየፈታን ነው፣ በጋራ እየሰራን ነው። ስለዚህ ቀጣይ ነገሮችን፣ ጥቃቅንና አነስተኛ ነገሮችን እየተነጋገርን የምንፈታው ነው አለ። አሁን በዋነኛነት ቅሬታ እያነሱ ያሉት የአማራ ፖለቲከኞች ናቸው። የራሳቸው ግራውንድ አላቸው። ምክንያቱም ፕሪቶሪያ ላይ በተደረገው ስምምነት እኛ አልተወከልንም፣ ተክደናል፣ ጦርነት የተደረገው ግን እኛ ክልል ነው የሚል መከራከሪያ ነጥብ ያነሳሉ። እንደ ትግራይ ተወላጅ ነች ግን ቅሬታ የምታሰሚ ከሆነ አሁን በጠቀሻቸው ጉዳዮች ላይ ቀጥታ ከነ ጌታቸው ረዳ ጋር የሚቃወም ነገር ነው የምትሰሪው። እንደዛ እንዳይሆንብሽ ስለሰጋው ነው። በሚቀጥለው በምሰጥሽ ደቂቃ ታብራሪያለሽ። ቡላላ ችግር የለም፣ በሚቀጥለው መልስልሃለሁ። ሌሎች እድል መስጠት ክፈለግ ወይ አገላለጽሽ ሊሆን ይችላል። ምናልባት ሀሳብሽ አገላለጽ እኮ አይደለም። ያልተረዳህ ነገር ምን እንደሆነ ታውቃለህ? እኛ አሁንም እያልኩ ያለሁት ለጦርነት ሜላስ አንዴ ሚቻርግልኝ ከይቅርታ ጋር አንዴ ጻፍ እዛው ያዥው እና እስቲ ቡላላ ነው እንስማ፣ ከዛ ተመልሰሽ ደግሞ እናወራለን። አንዴ ቃል እናገር ብቻው እና ትቀጥላለህ። አንዴ ቃል ብቻ ቡላላ ሶሪ። ይኸውልህ ምን አለ መሰለህ፣ እኔ እያልኩ ያለሁት ማለት ነው እዚህ ጋር ከሰላም ጎንሽ ላልከኝ የስ ኦፍ ኮርስ ሙሉ ፐርስ እኔ ብቻ አይደለም ሙሉ ህዝብ ከሰላም ጎን ነው፣ ሰላምን ይፈልጋል። ገብቶካል? ይሄ ሰላም ግን ተፈጻሚ ይሁንልን ነው። ሰላም ድርድር ብቻ ተብሎ ላይክ አሁንም ህዝቡ በሳይለንት ዋር እያለቀ ነው። አሁን ለምሳሌ ዲሞግራፊዎች ይቀየራሉ ያሉ ብዙ ብዙ ችግሮች አሉ። ላይክ አሁን ለምሳሌ በጠላት ነው የሚባለው ረ የውጭም የውስጥ ጠላት በትግራይ ምድር ላይ ያሉት እንዲወጡ ከአግድመቱ አንዱ ነው። አሁን ድረስ የወጣ ነገር የለም። እኔ ጦርነት ምናምን የሚያውጁና ያልተገባ እንደነገርኩ ያልተገባ እዚህ መጥተው በለው ፍለጠው ምናምን መንግስትን ቢዚ የሚያደርግ ነገር እኔ አልፈልግም። የምፈልገው ወደ ሰላም ተመቶ ፍትህ እንዲመጣና አገሪቱ መቀጠል ካለባትን በንግግራም ነው ወደ ተሻለ ነገር እንድንመጣ ነው የምፈልገው። ጦርነትን እየተቃወምኩና መንግስት ይስራበት ተውት፣ እኛ ጥያቄ ያለን ነው። ትናንትና ሲገል የደገፋችሁት ዛሬ ሰላም ነኝ ሲል አትቃወሙት ነው የኔ ጥያቄ። ከገባ ገብቶ ካል አይደል እንጂ እኛ ጦርነትን እያወጅን አይደለም፣ መንግስትንም እየተቃወምን አይደለም። ያን ያለው ቴዲ እና ችግር የለም፣ በሰዓት ይጠቀምናለሁ። አመሰግናለሁ ቡላላ። ቡላላ ከአንተ ነው የሚቀነሰው፣ አንተ ነው ፍቅር ይሰጣታል። ኦ ማይ ጎድነስ። ችግር የለም ከኔ ይጀምራለሁ በኋላ። ሰላም ብያለሁ ሁላችንም እዚህ ያላችሁ እንዳለ ሰላም ብያለሁ። የብልጽግና ፓርቲ ደጋፊ ነኝ። አዎ እኔ የዶክተር አብይ ደጋፊ ነኝ። ግን ከቀደም ጀምሮ በመሀል በመሀል የገባው ስራ እየሰራው ነበረ። በመሀል በመሀል የገባው ነበር፣ ግን እጅግ በጣም በሚያስጠላ ሁኔታ የጥላቻ ፖለቲካ የሚሰሩ ሰዎች ሁሌም ያሳዝኑኛል። እነዚያ ሰዎች እንዴት አድርገው ስልጣን ላይ ለመምጣት እንዳሰቡ ሳስብ ሁሌም ያስቀኛል። በዚህ ሁኔታ ፖለቲካ ይሰራል ብዬ አላስብም። ህዝብ እንደ ህዝብ በዚህ ደረጃ ገዳይ ነው ማለት ይሄ በጣም ትልቅ ወንጀል ነው። ህዝብ እንደ ህዝብ ገዳይ ሊሆን አይችልም። ህዝብ እንደ ህዝብ ደግሞ ሊበድል አይችልም። የኢትዮጵያ ህዝብ ማን እንደሚመራው እንኳን ማያውቃለ ገጠር ውስጥ ያለ ህዝብ እና ያን ህዝብ ለፍቶ ጥሮ ግሮ አርሶ የሚኖርን ህዝብ ወይ ደግሞ አርብቶ አደር ነው፣ አርብቶ አደሮችን በዚህ ደረጃ ገዳይ ናቸው ብሎ መናገር የሚሰቀጥጥ ነው። ይህ ልክ ነው ብዬ አላስብም። መስተካከል ካለበት ብታስተካከል ደስ ይለኛል። የኦሮሞ ያው የኦሮሞ ተወላጅ ስለሆንኩ እሷ በተናገረችው ልክ እኔ ደግሞ ስለ ኦሮሞ አንዳንድ ነገር ብዬ ወደ ሀሳቤ እገባለሁ። የኦሮሞ ህብረተሰብ እጅግ በጣም አቃፊ ህብረተሰብ፣ ካልነካኸው ካልረገጥከው የማይነካ ከወደድከው እጥፍ ፍቅር የሚሰጥህ ህዝብ ነው። እንኳን ለራሱ ሌላውን ልጅ አሳድጎ ከምሬቱ ቆርሶ የሚሰጥ ህዝብ ነው። ደግና የዋህ ህዝብ ነው፣ ያውቁታል ሁሉም። ኦሮሚያ ክልል ውስጥ ጉራጌ አለ፣ አማራ አለ፣ ደቡብ አለ። ሁሉም ገብተው በነፃነት ሰርተው ሀብታም ሆነው የሚያርጉበት ነው። ግን ይህ ህዝብ በጣም አቃፊ ሲሆን እዛው ሰርተው እዛው ተለውጠው መልሰው ደግሞ እሱን ይረግጡታልና በዚህ ደረጃ ስሙን ማጠልሸት እጅግ በጣም ኃጢአት ነው። ያውቁታል፣ የኖሩበት ሰዎች ያውቁታል።
ከደቡብ ጋር የኦሮሞ ህብረተሰብ ምን አይነት ፍቅር እንደሆነ ያውቁታል። ከአማራው ጋር ከራሱ ጋር ራሱ እንዴት ፍቅር እንደሆነ ያውቁታል። ከጉራጌው ጋር ምን አይነት ፍቅር እንዳለው ያውቁታል። አስተዳደጋችን፣ ሁኔታችን ሁሉ ሌላውን መርገጥ ላይ የተመሰረተ አይደለም። የሚያዝን ልብ ያለን ሰዎች ነን። እንኳን ለሰው ለእንስሳ ራሱ የምናዝን ሰዎች ነን እና በዚህ ደረጃ ፖለቲካ ሲሰሩ በጣም ነው የሚያናደኝ። ሻሸመኔ ላይ አንድ ልጅ ሆዷ ተቀዶ ህፃን ወጥቶ ምናምን የሚል ወሬ ስታወራ ሰምቻለሁ። ቴዲዬ ካወቅ ወደ ሎቄ ሪፈራል ሆስፒታል ነበረች እሷ ሴትዮ የመጣችው። ወደ እዛ ጓደኛ አለኝ። በሚገርም ሁኔታ ያቺ ሴትዮ በምጥ ነው የሞተችው። ሆዷ ተቀዶ ምናምን ነገር አለም፣ ግን የተሰራው ፖለቲካ ስትሞት ሆዷ ተቀዶ የኦሮሞ ህዝብ እንደዚህ አራጅ ነው የሚል ፖለቲካ መስራት ጀመሩ። ሰዎች ሀሳብ ሲያጡ፣ የሚገዛ ሀሳብ ሲያጡ፣ ደቡብንም ትግራዩንም ሁሉንም የሚገዛ ሀሳብ ሲያጡ፣ በውሸት ላይ የተመሰረተ ጥላቻን እያነዙ ህዝብ እንዲነሳ ያደርጋሉ። ህዝብ ስሜታዊ ሆኖ ሲነሳ ደግሞ እነሱ ለሚፈልጉት አላማ ህዝብን እያገዱ እያስገደሉ 4 ኪሎ መግባት ይፈልጋሉ። ይሄ ነገር አይሆንም፣ መቼም አይሆንም። እናንተ በዚህ ልክ ባወራችሁ ቁጥር እኛ እያጠራ ነው እንሄዳለን። ሌላ ሰዎችም ይረዱታል። የጥላቻ ንግግርን ስትናገሩ፣ ስልጣን ላይ ስትወጡ እናንተ ከዛ በኋላ ምን እንደምታደርጉ ደቡብም ያስባል፣ ትግራይም ያስባል፣ ኦሮሞም ያስባል። በዚህ ልክ ጥላቻ ዘርታችሁ ስልጣን ላይ ስትወጡ ከመግደል ወደኋላ አትሉ፣ እናውቀዋለን። ከመጨረስ ወደኋላ አትሉም፣ እናውቀዋለን። ምክንያቱም የሁላችንንም ሀሳብ የሚገዛ ምንም ሀሳብ የላችሁም። ጥላቻ እየዘራችሁ ሄዳችሁ እንግዲህ ስልጣን ስትይዙ መልካም ነገር ታደርጋላችሁ ብለን አናስብም። በእርግጥ ይህ መንግስት አንዳንድ ጉለቶች አሉበት። እነዛ ጉለቶች ግን በአንድነት በህብረት አጥርተ ነው ከፍ ብለን መውጣት እንችላለን ብዬ አስባለሁ። የሚሰሉ በጣም ትላልቅ ነገሮች አሉ። እነሱን ነገር ማውራት አይፈልጉም። ሁሌም ጨለምተኛ ናቸው። ሁሌም ጨለምተኛ ጦጣዎች ብሏቸዋል አብይ። እውነቱን ነው፣ ጨለምተኛ ጦጣ ናቸው። ሰው ሲወድቅ ከውድቀቱ ስኬትን ያያል። እነሱ ከውድቀት ምንም ነገር አያዩ። ሁሌም ፖለቲካ መስራት የሚፈልጉት ከትንሽ ነገር ነው። ዶክተር አብይ ሰላም ማለት ሰላም ሲል አንዱ ሰው ሰላም ካላለ ሰላም አላለ ብሎ በዚህ ይሰራሉ። ፍሬንድ ሚውት አርግ። እሺ፣ አዳነች አቤቤ ያደረገችው ጫማን አይተው ይህን ጫማ አደረገች ብሎ ፖለቲካ ይሰራሉ። ሁሌ የሚሰሩበት ፖለቲካ እጅግ የተዛባና የሚያስቅ ፖለቲካ ነው። ይሄ መንግስት ከ3.1 ሚሊዮን በላይ ወጣቶችን ወደ ስራ እንዲገቡ አድርጓል። ይሄ ሲወራ አላየውም። በግብርና በኢንዱስትሪ እንዲሰማሩ አድርጓል። ሀላላ ኬላ ጎርጎራ ሲሰራ እኮ ከሰማይ ወርዶ አይደለም አይደል እንዴ? እነዛ መሰረተ ልማቶች ሲሰሩ ስራ አጥ የሆኑ ሰዎች ያን ስራ እንዲሰሩ የስራ እድል ይፈጠርላቸዋል። ገባቸዋ? ያ ቦታ ከለማና ከአማረ ደግሞ ቋሚ የስራ ቦታ እንዲኖራቸው አንዳንድ ሰዎች ገብቶ ይሰራሉ። እዛ ቦታ ላይ ደግሞ ሰፊ ማህበረሰብን አስገብቶ ደግሞ የስራ እድል ተፈጥሮላቸው ህይወታቸው እንዲቃና ያደርጋል። 5000 የሚሆኑ የቁጠባ ቤት ሰርተዋል አዲስ አበባ ላይ። ይሄ ቁጠባ ቤት የተሰራው በመንግስት ነው። ከ130 ሺህ በላይ ኮንዶሚኒየም ቤቶች ሰርቶ አልቀው እያስረከቡ ነው ያሉት። ይሄ ለምንድን ነው የማይወራው? ከ18 ሺህ በላይ ለስራ ፈጠራ ባለሙያዎች መንግስት ቁልፍ አበርክቷል። ለምንድን ነው የማይወራው? በነፃ የሚበላበት በቀን አንድ የሚበሉበት ቦታ አለ። ለምንድን ነው የማይወራው? ሁሌ የሚሰሩት ነገሮችን ለምንድን ነው የማያወሩት? ሁሌ ጨለምተኝነት ብቻ ለምን ያ ስህተት ብቻ ለምን ያወጣሉ? በስህተትም በማውጣት በመንቀፍ ብቻ እኮ የሚታልፍ ምንም ነገር የለም እኮ። ስህተቶች አሉ፣ የለም አላሉ። እነዚ ስህተቶች እንዳሉ ግን የተሰሩትንም ነገር እያወራን ብንሄድ የተሻለ መግባባት ይመጣል። ለኢትዮጵያ እድገት ከሆነ ስልጣን ለመያዝ ካልሆነ ሁላችንም እንድናድግ ከተፈለገ የተሰሩ ስራዎች አሉ፣ እነዚህ ስራዎች ደግሞ ይስተካከሉ በሚል ሀሳብ መካሄድ ሲገባ ጥላቻን ብቻ የተዘራ ለማጥፋት መምጣት ይህ ትክክለኛ መንገድ ነው ብዬ አላስብም። ይህ መንግስት ዝም ብሎ በትርኪ ሚንኪ በፉከራ በሽለላ መሳሪያ አካባቢ በመግባት ወይ ደግሞ የጥላቻ ፖለቲካ በመስራት የሚወርድ መንግስት አይደለም። ስልጣንም መያዝ ከተፈለገ መቆናጠቅ ከተፈለገ ከ3 ዓመት በኋላ በምርጫ ሰዓት ሀሳብ ያለው ሰው የኢትዮጵያ ህዝብ ይመርጠዋል፣ ሊወጣ ይችላል። ደግሞ ከተመረጠ ይህ መንግስት ነው የሚመራው። ሁሌም ሀሳብ ላይ ስሩ። ሁሉንም የሚገዛ ሁሉንም አንድ የሚያደርግ ፖለቲካ ብሰሩ ላለው አመሰግናለሁ። ቴዲ ጥያቄ ካለ ወደ ጥያቄ። ቴንኪ ቡላላ፣ እንደ ሁልጊዜም ስለ ሀምብልነት አመሰግናለሁ። በሰዓት ስለምጨርሰው ሚሚነሽ መሰለኝ፣ የአንቺ ተራ ነው መሰለኝ። በጣም ብዙ ምክንያቱም ከየር የሚቀጥለው ነበርኩኝ። አንድ ሁለት ሀሳብ ተናግር ይወጣለሁኝ ሰዓት እኔ ጋም ስለሄደ አንድ መናገር የምፈልገው ቅድምም እንዳልኩ የኔ ሀሳብ ህገ መንግስቱ ላይ ነው። ህገ መንግስቱ ሉዓላዊነትን ከማስከበር አንጻር ትኩረት ሰጥቶ እየሰራ አይደለም። አሁንም የህግ ተማሪ ነሽ? አዎ። እሺ አዎ። እሺ
እኔ የሰጠሁሽ አይደለም። እንትኑ ህግ አጥንተሻል ለማወቅ ያህል? አዎ። እሺ እና ህገ መንግስቱ አለ ብለን ካልን ጠቅላይ ሚኒስተሩ ሊሰሩበት የሚያስፈልጋቸው አንኳር የሆኑ ስራዎች ላይ አልተሰራም። ስለዚህ እየሰሩ አይደለም በደፈናው ማለቱ ተገቢ ነው ብዬ አምናለሁ። የመጀመሪያው ሉዓላዊነትን የተመለከተው ነው። በሱዳን በኩል የተወሰዱ መሬቶች በላይ በሰሜን በኩል ደግሞ ጥሰት ያለባቸው መሬቶች፣ ምክንያቱም አንድ ሀገር ላይ ሉዓላዊነቱ የመጀመሪያው ነው እና ህገ መንግስት አለን ብለን አሁንም ቀጣይ ከያዝን ሁለቱ ቦታዎች ላይ በጣም ትልቅ ችግር አለ። ለዚህ ነው አንዳንድ ቦታዎች ላይ እንደ ስራ የተከፈቱት ሌላውን ለመስራት ትኩረት አልሰጡም። ምክንያቱም ያኛው ቤት ለመሰብሰብ የሚያስቸግሩ ነገሮች አሉ። ህገ መንግስቱ ባልተቀየረበት፣ ህገ መንግስቱ ለውጥ ባልታየበት ሌላ የራሱን የቻለ ብልጽግና ሀገርን ወክሎ እየሰራሁበት ነው ብሎ ያስቀመጠው ስራ የለውም። ብልጽግና እየሰራበት ያለው ፓርቲው መተዳደሪያ ደንብ ባስቀመጠው ላይ ነው። ምክንያቱም ሂስ ለመስጠት እንኳን አይቻልም ህገ መንግስቱ ላይ እየሰራ ስላልሆነ። ስለዚህ አሁንም ወደፊትም ጠቅላይ ሚኒስትሩም ብልጽግናም እራሱ በቻለ ባስቀመጠው መተዳደሪያ ደንብን ቢመራ ህገ መንግስቱ ካልተቀየረ በስተቀር የህግ የበላይነቱ ትኩረት ሊሰጠው ያስፈልገዋል የሚል እሳቤ ያለኝ፣ ምክንያቱም ትልቅ ክፍተቶች ስላሉ በሱዳን በኩል ረጅም ትንሽ ትንሽ እየተባሉ ገፍተው የተወሰዱ ቦታዎች አሉ። በላይ በኩል የኤርትራ መንግስት ገብቶ የትግራይ ቦታዎች የወሰዳቸው አሉ። ስለዚህ ብዙ ግድፈቶች አሉ። እነሱ ላይ ትኩረት ሊሰጣቸው ይገባል። አንዱ የፖለቲካው ትልቁ ስለሆነ ምክንያቱም ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አወቃቀር ሲል ሉዓላዊነትን ከመጠበቅ አንጻር ያስፈልገዋል። ሌላውን የዜጎችን መብት መጠበቅ የምንለው አንዱ ትልቁ ይሄ ስለሆነና በዚህ ደረጃ አልሰራም የሚል ነው የኔ ሀሳብ። እንደ ፓርቲ ግን እየመራና እየተመራበት ያለው ብልጽግና በራሱ መተዳደሪያ ደንብ ነው እንጂ በህገ መንግስቱ አይደለም። መተዳደሪያ ደንቡ ደግሞ እዛው እየሰራበት ያለውን ነው ቢሮ ላይ አምጥቶ የሚሰራው። ያ ደግሞ ለውጥ አያመጣም። አለበለዛ ግን ምርጫም ተደረገ ማድረግ ይችል ነበረ። ምክንያቱም የሽግግር መንግስት ብለው ነው የፓርቲ ስም ቀይረው የተቀመጡት። ህገ መንግስቱ ይደግፋቸዋል። የራሳቸውን ህገ መንግስት እንደ ሀገር መቀየር የሚችሉበትን ያንን አልሰሩበትም። ይሄ ትልቅ ክፍተት ነው። ስለዚህ አሁን ኢትዮጵያ እየተመራች ያለችው በብልጽግና መተዳደሪያ ደንብ ነው እንጂ በኢትዮጵያ ህገ መንግስት አይደለም። ይህን ለማለት ነው። በጣም አመሰግናለሁ። መልካም ጊዜ። ጥያቄ ላይ እሺ፣ አዎ ወይም አይደለም የሚል ጥያቄ ነው። አሁን ያለውን የኢትዮጵያን ህገ መንግስት ትቀበያለሽ? እቀበለዋለሁ። ወርዶ ሲሰራ ግን ለመስራት አዳጋች ነው። ምክንያቱም ፌዴራሊዝሙ ጥሩ ነው ብዬ ነው የማምነው። ክልሎች ላይ ካለው አወቃቀር ህገ መንግስቱ ቢሰራ አመላለሰሽ እያሳቀኝ ነው። እቀበለዋለሁ መሬት ላይ ወርዶ ቢሰራ ግን አዳጋች ነው ካልሽ ህገ መንግስቱ በራሱ ወይ ችግር አለበት ወይ ስለሰማኸኝ ነዋ። ህገ መንግስቱ ይዞት የተቀመጠውና ክልሎችን ያማከለ የስልጣን አወቃቀሩ ጥሩ ነው። ፌዴራሊዝሙ ይዞት የተቀመጠው ህገ መንግስቱ ላይ ወርዶ ግን አልሰራበትም። ህገ መንግስቱ እኮ ህገ መንግስቱ ወርዶ አልሰራበትም። ወርዶ የሰራው ክልሎች የራሳቸው ህገ መንግስትን ከማዋቀር አንጻር ብቻ ነው ያላቸው። ቤኒሻንጉል አምስቱን ብቻ ያማከለ ነው ያለው ህገ መንግስት የያዘው። ግን ሌላውን ጥልቅ ብታነበው የቤኒሻንጉል ህገ መንግስት ላይ ሌላውን የሚያስወጣ ነው። ከነዚህ አምስቱ ውጭ ያለ ውጭ ነው ብሎ ነው የሚያስቀምጠው። ስህተት ነው። ስለዚህ ህገ መንግስቱ ፌዴራሊዝም ብሎ ያስቀመጠው ጥሩ ነው። ክልሎች ላይ ትኩረት ሰጥቶ ለመስራት ይረዳል። የክልሉ ተወላጅ ክልሉ ላይ ቢሰራ የህዝቡን አናኗር ዘይቤ፣ የሃይማኖቱን ሁለንተናዊ ስለሚያውቀው ለማስተዳደር ይረዳዋል። ነገር ግን ወርዶ ስራ ላይ ስላልዋለ ሊሰራ አልቻለም። አሁን ግን ብልጽግና የሚለው ፓርቲ ከመጣ በኋላ ኢትዮጵያ እየተመራች ያለችው በህገ መንግስቱ ሳይሆን በብልጽግና መተዳደሪያ ደንብ ነው ነው። በሌላ በአንዳርጋቸው ጽጌ ሮድ ማፕ ነው ቢያትፍሪ እንደዛም ለማለት ነው። አይ አይደለም። እንደዛ ከሆነ በብልጽግና በራሱ ነው ካልሽ፣ አይ ምናልባት አንዳርጋቸው ጽጌ
ዶክተር አብይ ወደ ስልጣን ሲመጡ አገሪቷን እንዴት መምራት እንዳለባቸው ሮድማፕ ሰጥቻቸዋለሁ የሚል ነገር ስለተናገሩ እሱን ለማለት ፈለገች ነው እንዴ ብዬ ነው። እሱን ብለው አስቀመጡና ግን አንድ ፓርቲ የራሱ መተዳደሪያ ደንብ አለው። ምክንያቱም የፓርቲው አባል ሊተዳደርበት የሚገቡ ህጎች አሉት። ፓርላማ ላይ ሲገባ ወይ መድብለ ፓርቲዎች ላይ ሲመጣ ሊይዘው የሚችለው አንድ መርህ አለ። እንደዛ ፓርቲዎች የራሳቸው መተዳደሪያ ደንብ አላቸው። ህገ መንግስቱ ቀርቶ በመደመር መጽሐፍ ነው ኢትዮጵያ የተዳደረች ያለች ማለት ይቻላል። ከዛም ገረፍ የተደረገ ነገር አለው። መደመር መጽሐፍን ካነበብከው እሱ ደግሞ የአንድ ሰው አስተሳሰብ ስለሆነ እሱን ወደ ተግባር ለማምጣት የተካሄደበት መንገድ አለ። እንደ ፓርቲው ግን ያስቀመጡትን በሶስት ሰው ፈጽመው የሚያወጡት ነው። ሰብሳቢ፣ ምክትል ሰብሳቢና ጸሐፊ ፈርመው የሚያወጡት ነው የሚመስለው። ያ ደግሞ ሀገርን የትም አያደርስም። አይደለም ሀገርን፣ ግለሰብንና ማህበርንም የትም አያደርስም። ማህበረሰብን ያቀፈ ነገር መሆን አለበት። ሀገርን ወደ ቀጣይ የብልጽግና ይሄ ወደ ተሻለ አስተሳሰብ፣ ወደ ተሻለ ሀገራዊ ስሜት፣ ወደ ተሻለ የአኗኗር ዘይቤ ለማምጣት የሚያስፈልገው እንደ ሀገር የሚሰበስበንን አንድ አቋም ሊኖረን ያስፈልጋል ነው የኔ ሀሳብ። አመሰግናለሁ እድል ስለሰጠኸኝ። በጣም ቴንኪው። ሰላም እደሩልኝ ሁላችሁ። አሁን ስላየውሽ እኔ ብዙዎቹን ስለማላቃቸው እኮ ነው። አሁን ስላየውሽ አንድ ዙር አንድ ሶስት አራት ዙር ገረፍ አድርጌ ማን ምን ያወራል የሚለውን ካወቅሽ በኋላ ሪኩዌስት ብትልኩም ፒክ ለማድረግ አይቸግረኝም። ስለዚህ ብዙ ሰዓት ካቆየሽ ከዚህ ነው እንጂ ሌላ ከፖለቲካ አመለካከትሽ ወይ በብሔርሽ ወይ በጎሳሽ በምናምን እንደዛ አይደለም። በዛ እንዳልሆነ ገብቶኛል ስላላየኸው ነው። አመሰግናለሁ። መልካም ጊዜ። አዝግ ይላል። አዝግ የሚባል ስም ይዘህ ቁም ነገር ታወራለህ ብዬ ስላልገመት እኮ ነው። ሴት ነኝ እንዴ? ያው እንቀልዳለን። የህይወትና የእውነት ሰዓት ሲመጣ ደግሞ ያው ማንም በህይወቱ አይቀልድም። አመሰግናለሁ ቴዲዬ ስላስገባኝ። ይቅርታ በረጅም ሰዓት ለምነሽኛል፣ ጠይቀሽኛል። ይቅርታ እንደዛ ብዬ ሳይሆን ምናልባት አዝግ ስላልሽ ምናልባት ልታዝጊን ነው እንዴ ምናምን ልትቀልጂ ምናምን መስሎኝ ነው። እና ይቅርታ። በዛ ላይ ደግሞ ኢሞጂ ያለ ምላስ የሚያወጣ እና ከዛ አኳያ ነው። አሁን ገብተሻል። እስቲ ታዝጊናለሽ ወይስ ታድሽናለሽ? እና እንዴ በአባቴ ደምም አልቀልድም። አመሰግናለሁ ስላስገባኸኝ። በመጀመሪያ ደረጃ ስም ነው፣ ትክክለኛ ስምሽ ነው? የፋዘር ስም ነው? ውይ አይደለም፣ አይደለም። አዝግ ብሎ እናቴ ስታወጣልኝ አይታየህም? ኧረ ተው፣ ወደ ቀደ አትውሰደኝ። አምሬ ነው የገባሁት። በነገራችን ላይ ቴንኪዩ ስላስገባኝ። ወደ ሰዓቴ ቁጠባ ስገባ አንደኛ ቅድምም የነበሩትም ልጅ እነ ቡላላም ኤርሚ ስፔሻሊ ስም የጠራሁት በሀሳቡ ቅድም ስለተስማሙበት ለእነሱም ጭምር ስለሆነ የምናገረው አራጅ የሚለዋ ቃል በጣም ወንጀል ነው አይነት ብለው አምርረው ሲሉ ሲታረድ ወንጀል ያልሆነ ወይም ደግሞ ሰው ሲሞት ወንጀል ያልሆነባት ሀገር ላይ እየኖርን አራጅ ስለተባለ ወንጀል የሚሆንበት ምክንያት የለም። አንደኛ። ሁለተኛ ነገር ደግሞ እኔ 20 ምናምን ዓመት ነው። በእድሜ ስንት ደም በቆመን አየን፣ ያው በስልክም ቢሆን ግን አየን። ወለጋ ምድር ላይ የፈሰሰው የንጹሐን ደም አራጅ ናቸው ወይም አራጅ አለ አያስብልም ልንል አንችልም። የአንድ ሰው ደም አይደለም የፈሰሰው ወለጋ ላይ በሺህ ተገለዋል። በሺህ ደግሞ የተገደለው አማራ ብቻ አይደለም። ከኦሮምኛ ተናጋሪ ውጪ የሆኑት እየተፈለጉ በባትሪ ታርደዋል። አዎ ታርደዋል። አዲስ አበባና አካባቢዋ ላይ እንደዛ ስላልታረዱ ወይም ደግሞ ወለጋ ላይ የታረደውን ያህል ስላልታረደ አይደለም፣ በፍጹም በጣም ታርደዋል። እውነትን ስለደበቅን እውነትን መሸሸግ አይቻልም። እውነት ብትሸሸግ ራሱ ያው እስከተወሰነ ድረስ ነው እንጂ እውነት እውነት ነች። መቼም እየመረረን መዋጥ ያለብን እውነት አለ። ከነገረኝ ከሰደበኝ የነገረኝ ደፈረኝ ካረዱን ደግሞ በላይ በጣም የሚያንገበግበኝ አልታረደም ብሎ የታረደን ሰው ደም ለመደበቅ የሚጥር ሰው በጣም የሚያናድደው። እኔ ከአራጅ ከተወለድኩ አዎ አራጅ ናቸው፣ ግን እንዳያርዱ እኔ ማብሬ እቃወማለሁ ነው ማለት ያለብኝ። ቅድም አማራ ክልል ውስጥ የሚፈሰው ደም አይታያትም ላለ ንገረኝ፣ በየትኛው ክልል ላይ ነው አማራ ሰው እያረደ ወይም ደግሞ ሌላ ብሔር ተወላጅ አማራ ውስጥ እየተጨፈጨፈ ያለ? ጎንደር ላይ ሙስሊሞች ቢሞቱ አማራው ነው ወጥቶ የተቃወመው።
አማራ ነው ወጥቶ እንዳይገደል እያለ ያለው። ከዛ ውጪ የትኛው ጎጃም ውስጥ ነው ወሎ ውስጥ ነው የትኛው ቦታ ነው ሰው እንደ ከብት እየተገላበጠ የታረደው? የትኛው ቦታ ላይ ነው? ከዛ ውጪ ደግሞ በጣም የሚያሳዝነኝ ነገር ምን እንደሆነ ታውቃለህ? በጣም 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 የሚያንገበግበኝ ሰው እንዴት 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 ብሎ የሚኖር ሰው የሚተነፍስን ህገወጥ ነው ያለን መሪ ለመደገፍ አይደለም እንደው አለን ብሎ ለማውራት ያሳፍረኛል። በጣም የሚገርመኝ ነገር መሪ ሲሆን አፍ ሲከፈት ጭንቅላት ይለካል። መሪ ተብሎ አንድ ሀገርን ለማስተዳደር የተቀመጠ ሰው እንዴት ብሎ ነው ዜጋን ህገወጥ ነህ ሊለው የሚችለው? ከዛ ውጭ ደግሞ በጣም የሚያሳዝነው ነገር ጭራሽ የሚያከራዩቸውንም ሰዎች ቅጣት ጥለውባቸዋል። ያ ማለት ምንድነው? እነዚህ ሰዎች በህይወት መኖራቸው ራሱ ህገወጥ ነው ነው ለማለት የፈለገው። ሬሳ ሲሞት ሰው አትክልት አትትከሉ የሚለን ጠላታችን ነው። ሬሳ ሲሞት ጥላ ይሆነዋል ያለውን ንግግር በምን እናስተካክለዋለን? ሰው ሲገደል ለሬሳው ጥላ ይሆናል። በህይወት እያለ ያላዳ ነው መንግስት ሲሞት ጥላ የሚያደርግለት? ይሄ ምን አይነት መንግስት ነው? የትኛው ሀገር መሪ ነው ህዝቤ ሲሞት ጥላ እንዲሆን ብሎ አትክልት የሚተክለው? እንደው መድኃኒዓለም የሚትከለውና አንዳንዴ እኔ ጭፍን ጥላቻን አልደግፍም፣ ግን አንዳንዴ አይናችንን የሚያዩን አይናችን ስር ያለን እውነት መካድ አንችልም። ከየትኛውም ብሔር ሰው ቢወለድ ፈልጎ እስካልመጣ ድረስ ያ ብሔር ባጠፋ ቁጥር እውነቱን መናገር አለብን አለብን። አዎ አለብን። ምክንያቱም የትኛውም ሰው ሆነ ሰው ሲገደል ሳትቃወም እና ሰው ሲሞት ወይም ደግሞ የሰው እንባ ሳትቃወም ሰው ነኝ ብለው ራሱ ለማውራት በጣም ያሳፍራል። በጣም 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 ያሳፍራል። እና እባካችሁ ስትናገሩ አይምሯችሁን እያመዛዘናችሁ አድርጉት። ለሬሳ ጥላ ይሁን የሚልን መሪ መደገፍ ማለት እውነቱን ነው ማለት ነው፣ ትክክል ነው ማለት ነው። በቃ እውነቱን ነው፣ ለሬሳው ነው ጥላ መሆን ያለበት፣ ያ ሰው በህይወት መቆም የለበትም ብሎ መፍረድ ነው። ስለዚህ የገደለም ያስገደለም አንድ ናቸው። ከዛ ውጭ ደግሞ አቃፊ ለሚለው ቅድም አቃፊ ስትል ስለሰማሁክ ነው። አቃፊ ለሚለው አቃፊ ራሱ ምን ማለት ነው? እኔ በእድሜ እንግዲህ ይህንን እስካክል ድረስ ብዙ ሰዎች ጋር አብሬ ይኖራሉ። ከጎረቤቶች እንኳን ወይኔ ሰው ተገደለብኝ ብዬ ሳለቅስ የሚስቁብኝ ነበሩ። እንኳን ተገደለ እሱ እኮ ሲያድግ አማራ ነው የሚሆነው፣ እሱ እኮ ሲያድግ እንደዚህ ነው የሚሆነው ብለው ሲዝናኑና ሲስቁ ፓርቲ ሲያዘጋጁ ሁሉ ነው ያይቻል። የትኛው ቦታ ነው አቃፊ ሊያስብላቸው የሚችል? ሰው ሲሞት ሰው ካልተቃወም በፍጹም በፍጹም። ከየትኛውም ብሔር መወለድ ኃጢአት ሳይሆን ኃጢአት ሆኖ ሳይሆን ግን የተወለደበትን ብሔር ጥፋት መደበቅ ትክክል አይደለም። ከአንድ ሺህና ከስንት መቶ ዓመት በፊት የተፈጠረን ታሪክ ሐውልት ተሰርቶለት በስነ ስርዓቱ እከሌ ገደለን ተብሎ ሚኒሊክ ታረደ ነው ሚኒሊክ ጡት ቆረጠ ተብሎ በስነ በእድሜያችን ይኸው እየተቆረጠ አይደለም? እኔ ስለምወልደው ልጅ ምንድን ነው የምነግረው ነገር? የድሮን እንኳን ማጽዳት ባንችል ቆመን ለምናየው ለሚፈሰው ደም አይናችን ለሚያየው ነገ ስንቀበር ማንም አብሮን አይገባምና እውነታን ባንደብቅ እውነት እየተሰራ ያለውን ነገር ማንኛችንም ውስጣችን ጠንቅቆ ያውቀዋል፣ ከየትኛው ብሔር ምን እያለቀ እንደሆነ። ስለዚህ እውነትን በመሸሸግ ሳይሆን እውነትን አውጥተን በመጋፈጥና ለእውነት በመቆም ነው የሆነ ቦታ የሚደረሰው። ላለው ቴዲዬ አመሰግናለሁ ሰዓትን። ቴንክ ዩ አዝግ ኢትዮ ላቭ ዘለልከኝ እንዴ ቴዲ? ኦ ያንተ ነው እንዴ? ኦኬ ኢሳያስ ዘለኝ እኮ ነው። እሺ አመሰግናለሁ። አሁንም እኔ ጥሩ ነው የሀሳብ መሸራሸር መልካም ነው፣ ለሀገር ግንባታም በጣም ጠቃሚ ነው። ግን ስናወራ አሁንም ቢሆን እኔ የምለው ራሳችንን ንጹህ እናድርግ። እህቴ ምንድን ነው የምትለው? አራጅ አራጅ እያለች ነው። እውነት ለመናገር የኦሮሞ ህዝብ፣ የደቡብ፣ ሲዳማው የምኑ በተፈጥሮ የኩሽ ልጆች የሚባሉት ጭካኔ የለባቸው። የሚገርም ነገር እኔ ልለይ አይደለም አሁን ኩሽና
ሰሜቲክ ብዬ ሳይሆን እኔ ከእምነት ይሁን ከምን ይሁን ከባህል ይሁን በግ እንኳን ሲያርዱ እኔ የማውቀው እግዚአብሔር ምስክሬ ነው፣ ከጎጃም አካባቢ የመጡት ናቸው ብር ወስዶ የሚያርዱት በብዛት። ይሄ ምንድን ነው? እንኳን ለሰው ልጅ የሰውን ልጅ ማረድ ለእንስሳ እንኳን የሚራራ ርህሩ ልብ ያለው ህዝብ ማህበረሰብ ነው። ይሄ ደግሞ በገዳ ስርዓት ያደገ በዓለም አቀፍ ደረጃ አዋቂዎች ቴስት ፕሩፍ አድርጎ ያጸደቁት በጣም በጣም ቆንጆና በጣም ምርጥ የሆነ ባህልና እሴት ያለው ህዝብ። አራጅ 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 ብትል ምንም ሊያመጣ አይችልም፣ ውሃ ያነሳም። በእርግጥ የፖለቲካ እንትን ያላቸው የተወሰኑ ሰዎች በየቦታው በኢትዮጵያ ውስጥ ሁሉም ቦታ በሚባል ደረጃ ችግር ይፈጥራሉ። ሰው ንጹሃን ሰው እየሞተ ነው። ምን ነው 400 የቤኒሻንጉል ጉሙዝ ህጻናቶች ረሳች እንደ ሂዴ ወይስ ሰው መስሎ አልታያትም? ሰው ሲያለቅስ ምን መርጦ አልቃሽ እስከ መቼ ነው የምንሆነው? ነው ስናወራ እንደ ሰው እናውራ። ኦሮሚያ ውስጥ ችግር አለ። አዎ ሰው ሞቷል። እንዴት ነው የሞቱት? እንትን በፖለቲካ ቁማር የሚደረገው ህዝብ ላይ ሰብስበን ህዝብን ለጥላሸት ለመቀባት የምናደርገው ጥረት ተቀባይነት የለውም፣ የትም አያደርስንም። አሁን እኔ ተነስቼ የአማራ ህዝብ ገዳይ ነው አልልም። ለምሳሌ ጎጃም ውስጥ የተማሩ የተባሉት የአማራ ወንድሞቼ ፒኤችዲ ሰርቶ ለጥናት ሄዱ። ይሄን እንግዲህ ሁላችንም ለዛ ጥናት ለማድረግ ሲሄዱ የአማራ እናቶችን መድኃኒት ሰጥቶ ምን ሊያደርጉ ነው ብሎ እነ ደሳለኝ ዶክተር ደሳለኝ የሚያወሩትን ፖለቲካ ይዞ ህዝቡ ሁለቱን የራሳቸውን ሰዎች ወንድሞቻችን የአማራ ልጆች በድንጋይ ተቀጥቅጦ ሞተዋል። እኔ አሁን ሬሳ ለመቁጠር አይደለም። አይታያቸውም ወይ? በሚዲያ ጩኸት እኮ እውነት አይሸፍንም። አብይን የምጠላው ብዙ ሚዲያ ያለው ሰዎች ናቸው፣ እጃቸው ላይ ያሉ ሰዎች ናቸው። ከተወሰኑ አሁን የአብይን ደግፉ አብይ ቅዱስ ነው እያልኩ አይደለም፣ ግን እንደ ሀገር በሚያደርገው በራሱ አስተዳደር ውስጥ አይደለም አብይ። ሰይጣንም እኮ በንግስናው ዘመኑ ሰላም እንዲወርድ ይፈልጋል። ሰይጣን ራሱ አሁን በንግስና ዘመኑ ሰይጣን እንትን ይፈልጋል፣ ሰላም እንዲሆንለት ይፈልጋል። ይሄ ምን ለማለት ነው? ማንኛውም መሪ በራሱ ዘመን ሰላም እንዲሆንለት ይፈልጋል። አብይ ፈልጎ ያደረገ ነገር ያለ አይመስለኝም። እኛ የምንፈጥረው ችግር ነው። በሱ ላይ ጣት መቀሰር ራሳችንን ማየት አለብን ነው። አማራ ክልል በብዛት ተደራጅቶ ሚዲያ ይዞ ስለ ጨው ድቤ ስለመጥቶ አይደለም። አይነሳም፣ ብልጽግናም ይቀጥላል። እርግጠኛው ልንገራቸው፣ ለምን ሰፊው የደቡብ የትግራይ ህዝብ አሁንም የኦሮሞ ህዝብ ደግፎታል፣ ይደግፈዋል። ለምን? አገሪቱ እንድትቀጥል ይፈልጋል። ህገ መንግስት ላይ እኮ አይደለም ችግሩ። አሁን ህገ እግዚአብሔር እኮ ተሰጥቶናል። ህገ እግዚአብሔር ያላት ሀገር እኮ ናት እርስ በርስ የምትገዳደለው። ምንድን ነው መጽሐፍ ቅዱስ ወይ ቁርአን የእግዚአብሔር ህግ ግደሉ ይላል እንዴ? አይልም። ህገ መንግስት ስለተቀየረ አይደለም፣ ከህገ መንግስት ጀርባ ያለችው ፍላጎት አለች። ኦኬ፣ አመሰግናለሁ። እሺ ኢትዮ ላቭ ተነፈስክ። የሚገርም ነው። በጣም ብዙ ቆያል። ከትናንት ጀምሮ ትናንት 2 ሰዓት ከምናምን ጠበቅን፣ አልገባንም፣ እድሉን አላገኘ ነው። ዛሬ እልህ ይዞኝ 3 ሰዓት ተኩል ጠብቄያለሁ። ገብተው ወጡት እኮ አላመሰግኑም። ገብተው ወጡት፣ ያው ገብተው ወጥተው እንዲጠብቀውም ገብተው። መጨረሻ ላይ ስለአንተ ኮመንት መናገር እፈልጋለሁ፣ እድሉ ልጠቀም አሁን። እሺ እንግዲህ በተለይ በእኔ ጄኔሬሽን ላለ ወጣት ነው መናገር የምፈልገው። አንድ ያልገባን ነገር አለ ብዬ የማምነው ስለ ህገ መንግስቱ፣ ስለ ሀገሪቷ ህገ መንግስት ሁላችንም የተረዳን አይመስለኝም። ቅድም አንድ እህቴ በጎንደር በኩል ሱዳን
ማነው ሱዳን 50 ኪሎ ሜትር ወራለች ብላለች። የኢትዮጵያን ዳር ድንበር ደፍራለች። በትግራይ በኩል ኤርትራ ደፍራለች። አልተጠቀምንበት ምታች አልወረድ ነው ማለች። ህገ መንግስቱ ታች ብናወርደው አንደኛ እንድንገነጣጠል እድል ይሰጣል። አንድ መገነጣጠሉን እንፈልገዋለን ወይ? የጥያቄ ምልክት ውስጥ ያዙት። ቅድም እህቴ ካነሳችው አንጻር ነው። ይህንን ስንቶቻችን ተረድተነዋል? ህገ መንግስቱን እንደ ሀገርስ የሀገር ባለቤት አድርጎናል ወይ? ህገ መንግስቱ ዳር ድንበራችን ጠብቆናል ወይ? አሁንም መልሱን ለራሳቸው ያዙት። ግን እኔ የምለው ለሰባ ዓመት ወይም ደግሞ ከዛ በላይ በብሔርተኝነት የተደራጃችሁት እናንተ አይደላችሁም ወይ? የኦሮሞ ህዝብ ማለት አልፈልግም፣ ትግሬም ማለት አልፈልግም። ማን ነው በብሔርተኝነት የተደራጀው? አማራ ወይስ ሌሎች ብሔር ብሔረሰቦች? አማራ በብሔርተኝነት የተደራጀው መቼ ነው? የሶስት ዓመትን ቦቀቅላ እኮ ነን። ለምን አስደነገጣችሁ? ኦኬ ካላችሁ፣ ምንደራጅ ካላችሁ፣ እንለያይ ካላችሁ፣ እኔ አሁን ላይ እኔ ብጠይቀኝ ቴዲ ትግራይ ብትገነጠል ደስ ይለኛል፣ ኦሮሞን ቢገነጠል ደስ ይለኛል፣ ሌላውን ብሔር ብሔረሰብ 83ቱ ብሔር ብሔረሰብ ቢገነጠል ደስ ይለኛል። ለምን ካልከኝ ሁሉም የሚፈልገው ያን ስለሆነ። እዬ የህወሓት ልጆች ያልተረዱት መገጠል እንዴት ዋጋ እንዳስከፈላቸው ዛሬ እንኳን አልተማሩ፣ በጣም በሚያሳዝኑ ሁኔታ ማለት ነው። የኦሮሞ ልጆች የቀን ጉዳይ ነው እንዳይመስል፣ ከተማርክ ከህወሓት ልጆች ተማር። አማራ አማራ ነኝ ያለው ዛሬ ነው። ለምን ካልከኝ ስለገደልከኝ፣ ስላሳደድከኝ። እኔ የአማራውን ልጅ ከጠየቅከኝ እንደ ሀገር በጋራ እንኑር ነበር ያልኩ። ኦሮሞ ሀገሬ ነው፣ ትግሬ ሀገሬ ነው፣ ሶማሌውም አፋሩም የኔ ሀገር ነው ብዬ ሀብት ንብረት አፍርቼ መኖር ነው የምፈልገው። አትደባብቁ። ዛሬ ግን እየሆነ ያለው አማራው ሀገር አይደለም ውጣ፣ ኦኬ፣ ትግሬው ሀገር አይደለም ውጣ፣ ሶማሌው ኦሮሞን ያፈናቅላል፣ ኦሮሞ ሶማሌን ያፈናቅላል፣ ሶማሌው አፋርን ያፈናቅላል። እንዴት ሆነ ነው እንደ ሀገር የምትቆመው? ይህን ህገ መንግስት ሰይጣን የሆነ አሪዎስ የሆነ ህገ መንግስት ተሸክመ። ኦኬ እሺ ካላችሁ እንለያይ ካላችሁ፣ በምን አይነት ቋንቋ ነው የምንለያየው? በህወሓትና በአማራ ፖለቲከኞች ቋንቋ ነው የምንለያየው? አሁን ላይ የአማራ ልጆች እኔ እንደ አማራ ከጠየከኝ አማራ ነኝ ብዬ መጥቻለሁ። ስመጣ ግን የአባቶችን እርስት አስመልሳለሁ ነው የምልህ። የጊዜ ጉዳይ ነው። ትናንት ህወሓት በጉልበት ወስዳብን ነበረ። ሳንታጠቅ ህወሓትን መቀሌ ይከተናል። ዛሬ እስከ አፍንጫችን ታጥቀናል። ከዚህ በኋላ ግን አንድ ስቴፕ ይቀረናል። አስረግጬ የምነግራችሁ ጥፊን በጥፊ እንጀምራለን። የጀመርን ቀን አገራችን አኬል ዳማ ትሆናለች። ወይ ታሸንፉናላችሁ ወይ እናሸንፋችኋለን። አስረግጬ ነው የምናገረው። ለምን ካልከኝ አልጀመርንም እኛ ገና። ቤንሻንጉልን 400 ገደልክ ምናምን አትበል። የገደልከው ራስነ። እኛ የተሰራንበትም መንፈስ ያልነበረም ለምነናል፣ ተው ብለናል። ዛሬ ያሳደርከኝ ሊመስል ይችላል። ስልጣኑ በእጅ ስለያዝክ ህወሓትም ታንክም በአየርም በሰማይም ታጥቃ ነበር። ሳትወድ በግዷ ግን መቀሌ እንድትመሽት ተደርጋለች። የአማራ ሽማግሌዎች አልሄዱም፣ አልለመኗቸውም፣ እግራቸው ላይ አልተወደቀም። ግን የትግራይን ማህበረሰብ ይዘውት ወደቁ። በሚያሳዝን ሁኔታ አማራ አይደለም እንዴ ከስልሳ በላይ ከስልሳ ሺህ በላይ የትግራይ እናቶችን ካምፕ ሰርቶ ዳቦ የቀለባቸው እየወጉት እየገደሉት? የአማራን ስብዕናማ በምን አንደበታችሁ ወየው። ሁሉም ማህበረሰብ ማለት አልችልም፣ በተለይ እናንተ ሁለት ማህበረሰቦች የአማራን ስብዕና በምን እድላችሁ አግኝታችሁት? አላገኛችሁትም፣ አላገኛችሁትም። መኑኝ ተሸውዳችኋል። ስለዚህ
ብታርፉ እረፉ ራሳችሁን ብታዩ እዩ ከዚህ በኋላ በነፍጥ የምትወስዳት መሬት የለችም እንመጣላችኋል ተደራጅተናል ትናንት አልተደራጀንም ሳንደራጅ አሳዶጃችን መቀሌ ከተናቸዋል አብይ አህመድን እመነኝ ጎትተን እናወርደዋለን በምን ካልከኝ በጉልበታችን እናወርደዋለን የጊዜ ጉዳይ ነው እንዳይመስልህ ወይ ታሸንፉናላችሁ ወይ እናሸንፋችኋለን ከዛ ብድራችን ደግሞ እኛ ዋጋ እናስከፍላችኋለን እንደ ኢትዮጵያ የምትቀጥል ከሆነ ሀገር ሆነ ትቀጥላ የማትቀጥል ከሆነ ግን ሞምባሳ ወይ ደግሞ የት ነው ትገባለህ ችግር የለውም የጊዜ ጉዳይ ነው ትናንት ህወሓት ስትፎክር ነበር በሰማይም በምድርም ስትፎገላ ነበረ ስትፎገላ ነበር እመነኝ የጊዜ ጉዳይ ነው ጊዜ ጣለህ ቀን ግን አሁንም እነግርሃለሁ አብይ አህመድ ያለው በማን እጅ እንደሆነ እናውቃለን አማራ አሁንም ስላልተነሳ ነው ይቀረናል የሚቀረን ነገርኩ ትናንትና አማራ አሁን ስትለው አልሆንም እያለ የኔ ወንድም እኔ ራሱ አንዱ ተሳዳቢ ነበርኩ አንዱ ተራጋሚ ስሜም ይናገራል በኢትዮጵያዊነት የማምን ልጅ ነኝ ግን ሳልወድ በግዴ ግን ተገፍቻለሁ ወገኖቼ ስለተጎዱ ነው የሚያንገበግበኝ ህፃናቶች ስለተገደሉ ነው የሚያንገበግበኝ እንደ ሀገር እንቁም ብለናችኋል አይ ብላችኋል አምናችሁበታል እናንተ ባመናችሁበት እናንተ በሰጣችሁን ህገ መንግስት እንደራጃለን እንታገላችኋለን ስንታገላችሁ ግን የኛ አባቶች ርስት አለ የአማራ ርስት አለ ማን የሰጠው ህወሓት ሸንሽኖ የሰጠው ለማ ለኦሮሞው ለቤንሻንጉሉ ለትግሬውም ስለዚህ እንፋለማችኋለን ኦሮሞ ከሶማሌ ትፋለማለ የጊዜ ጉዳይ ነው እንዳይመስል በዛ ልክ እኛም እንደራጃለን እናንተም ተደራጁ ብልጽግና የሚባለው ነገር እኔ የሰይጣን ስብስብ ነው የምለው የሰይጣን ስብስብ ነው ምክንያቱ የማን ልጅ ነው ካልከኝ የህወሓት ልጅ ነው ህወሓት አሁን ዞራ መታለች ፔንክለር እናንተ ቤት ነው ያለው እናንተ ማህበር ውስጥ ነው ያለው እመኝኝ ያለው ስለ ኦሮሞ ምን እንደምታወሪ ጠንቅቄ የማቅሽ ልጅ ነኝ ምን እንደምትፈትሉ እናውቃለን እዚህ መጥተሽ ግን የኦሮሞ አዛኝ መስለሽ አትቅረቢ ፖለቲካ በዚያ ልክ አሰሩም ሁላችንም ትግረኛ ምንችል ልጆች እንችላለን እኔ ላታቂ ትችላለሽ አለ ቁጭ ብዬ እያንዳንድሽ ቤት አለን ኦሮሞዎች ቤትም አለን ትግሬዎቹ ቤትም አለን እናንተም እኛ ቤት አላችሁ እንዳይመስላችሁ የምትሰሩትን እናውቃለን ጠንቅቀን አሁን ላይ ማለት እፈልጋለሁ ቴዲ መጨረሻ ላይ አንተ ላይ ኮመንት ማድረግ እፈልጋለሁ ምናልባት እዚህ ውስጥ 479 ሰው አለ እኔ ሶስት ሰዓት ፈጅቶብኛል አንተ ቤት ለመግባት ለምን ሌሎችም መሳተፍ ይፈልጋሉ ስለ ሀገራቸው መወያየት ይፈልጋሉ ማንኛውም ሰው የኦሮሞ ልጅ ሊሆን ይችላል የትግሬ ልጅ ሊሆን ይችላል ደጋግመህ የምታውቃቸውን ሰዎች ብቻ መስጠት የለብም ምክንያቱም እዚሁ ጋር አንተ የሚከተሉ አንተን አምነው ነው ለሀገርህ ተቆርቋሪ ከሆንክ ሌሎችን ልታሳተፍ ይገባል የሚል እምነት አለኝ እንጂ አንድ ሰው ሶስት ሰዓት መጠበቅ አለበት ብዬ አላምንም እንደ ሀገር እንቀጥል ከተባለ እንደ ሀገር እንቀጥላለን እንደ ሀገር አንቀጥልም ካላችሁ ደግሞ የትግራይ ልጆች ተገንጠሉ እልልልል ብለን ነው እኛም ጫጫጭም እምንሸኛችሁ ስትሄድ ግን የአማራን ርስት አንዲትም ኢንች መሬት ግን አሳልፈን አንሰጥም እስከ አፍንጫችን ታጥቀናል ኑ ሀገር ትወድማለች እንጂ ሀገር ሶሪያ ትሆናለች እንጂ በፍጹም ርስታችንን አሳልፈን አንሰጥም ሴቱም ወንዱም ታጥቋል ምናልባት እኔ ጋ ነው አንዴ ሚዩት አደረጉልኝ አላችሁ ልናገር ስማማለኝ ኢትዮላቭ አንዴ አመንትንን ላጽዳ አይ ቲንክ ከዚህ በፊት የሆነውን ነገር አልገባ ምናልባት አላየኸውም መሰለኝ ይሰማል አይደል ኢትዮላቭ አንዴ አንድ ሚዩት አድርግ አንደኛ አራት ሶስት ሰዓት ያስቆየው ሆን ብዬ ሳይሆን ዛሬ አይቻለሁ ስላላወቅኩ ነው ሁለተኛ ከዚህ በፊት ያስገባዋቸው ሰዎች አመስግነውኝ ከወጡ በኋላ ቴንኪዩ በሰላም አክብረ ቤት አስገብተ ስላወያየህን እናመሰግናለን ብለው አመስግነው ከወጡ በኋላ ወዲያው ሄደው ቴዲ አሰደበ የሚል ወሬ ሲያወሩ በዛ ምክንያት ነው አንገባም የሚል የራሳቸውን አድማ ያዙት ማለት ነው እኔ ምንድነው ሁልጊዜ የምናገረው ሀሳብ አለኝ ካልክ
ምናገረውን አቃለሁ ካልክ እኔ እዚህ ማደርግልህ ምንድነው ሰላማዊ የሆነ ውይይት ነው ማዘጋጅልህ ሌሎች ሚዩት ያደርጋሉ አለኝ የምትለውን ትተኩሳል ስለምትናገረው ንግግር ኃላፊነት የምትወስደው አንተ ነህ አሁን አንተ ለተናገርከው ንግግር ኃላፊነት የሚወስደው ቴዲ አይደለም እኔ መውሰድ አለብኝ ራሴን የምወስደው ህዝቤን አልወክልም ራሴን ወክዬ ነው የምናገረው ከደረሰብኝ ብሶት አንጻር ኤግዛክትሊ አም ፔንኪለር ተነስታ ብትረግጥ ሚዩት ታደርጋለህ በምሰጥ ሰዓት ደግሞ አለኝ በምትለው መንገድ ደግሞ ትረክታታለ ፌር ነው አይደል ችግር ትክክል ነው ቀበላለሁ እኔ አዎ ሚዛን መስአት ማለት እኔ በሷ ቦታ ወክዬ አንተን ብሰድብህ ነው ወይም ደግሞ አንተን ወክዬ እሷን ብሰድባት ነው ሶ ይሄን አልተረዱም ሄደው አደናበሩ እዛ የሚያደናብሩትን እኔ ግን እዚህ የሚመጣውን ያህል ሰይጣንም ይምጣ መልአክም ይምጣ አስሎንጋስ የቤቱን እንትን እስካከበረ ድረስ ለእያንዳንዱ በምሰጠው ደቂቃ ሁሉም ያወራል የሚል ነው እንጂ አንተ ላለማስገባት ፈልጌ አይደለም። በዚህ እንድትረዳኝ እፈልጋለሁ ወንድሜ። ተመለሰልን? ቴንክ ዩ ብሮ። እጠብቃለሁ፣ ችግር የለውም።